ከፍ በላይ የምትኖር እግዚአብሔር ሆይ በምንሰራው በምናወራው ሁሉ ከምናወራው ከምንሰራው ሁሉ በላይ የሆንክ እግዚአብሔር አባታችን ሆይ ስናወራ ጌታ ሆይ ስለ ቃል ስንናገር ጌታ ሆይ ስንመረምርም ቢሆን እግዚአብሔር ሆይ የሁሉም እውቀት መጀመሪያ አንተ እንደሆንክ እናውቃለን። አቤቱ እግዚአብሔር ሆይ በምንሰራው በምናወራው በምንናገረው ሁሉ ውስጥ ጌታ ሆይ አንተን የማያስከብር ነገር አንተን ደስ የማያሰኝና ትክክል ያልሆን ነገር ከኛ መካከል እንዳይወጣ ጌታ ሆይ በጸጋህ እንድትረዳን እንድታግዘን አቤቱ እግዚአብሔር ሆይ እንለምናለን። አንተ በሁሉም ነገር ከኛ ጋር እንደምትሆን እናውቃለን። ስለምታደርግ ተባረክ፣ በኢየሱስ ስም አሜን። እሺ ቴንክ ዩ ዶክተር ናውል፣ አሜን ብለናል ሁላችንም። እሺ ወደ ውይይታችን እንገባለን። የመጀመሪያው ውይይታችን ውስጥ የምናነሳው ነገር ወይ ደግሞ የመጀመሪያውን ሀሳብ እንግዲህ ንግግሩን እንዲጀምር እንትን የምንለው የመጀመሪያው ኢነረንሲ ምን ማለት ነው፣ ወይንም ደግሞ ሕጸጽ አልባ ማለት ምን ማለት ነው የሚለውን እና ምን ማለት አይደለም የሚለውን በዲፊኒሽን ደረጃ ኦግስቲን የመጀመሪያው ተናጋሪ ይሆናል። ከኦግስቲን በመቀጠል ዶክተር ናኦል፣ ከዛ ቃሌ፣ ከዛ ኤፊ፣ ከዛ በኋላ ዴቫ። ምናልባት ዳኒ የሚችል ከሆነ ደግሞ በዳኒ እናሳርጋለን ማለት ነው። ተባረኩ። እሺ ቴንክ ዩ አማን። እሺ ቀጥታ ወደ ገደለው እንግባ ማለት ነው። ሶ የሕጸጽ አልባነት ብለን ሰይመን ከሕጸጽ አልባነት አለመጀመር ትንሽ ጥሩ ስላልሆነ ከዛውን ጀምረው ማለት። ስለዚህ አሁን ምንድን ነው የምናደርገው? ዴፊኒሽን ነው የምንሰጣቸው ማለት ነው። ምን ማለት ነው የሚሉትን ነገሮች አንዳንድ ጉዳዮች ላይ እናብራራለን ማለት ነው። እና ከዴፊኒሽን መጀመር በጣም አስፈላጊ ነው፣ ምን እያወራን ነው የሚለውን ነገር ለማወቅ እና እንዳንተላለፍ የምናወራውን ነገር ክሊርሊ አስቀምጦ መጀመሩ በጣም አስፈላጊ ይሆናል ማለት ነው። ስለዚህ ኢነረንሲ ወር ደግሞ ሕጸጽ አልባነት ምንድን ነው የሚለውን ነገር ስናስቀምጥ እውነት ለመናገር የቃሊንና የወንድም አክሊልን ዲቤት ካያችሁ ከተመለከታችሁ እዛ ላይ ቤዚክሊ ዴፊኒሽኑ ተቀምጧል። ሶ ከዛ በኋላም በነበራቸው ምልልሶች ካያችሁ አክሊልም በተደጋጋሚ ሲያነሳው ነበር፣ አርጊመንቱን የገነባበት ፖይንት ነበረ። ከዛም ደግሞ ቀሪም ደግሞ ሲመልስለት ነገር ነበር። ሶ ምን ማለት ነው ኢነረንሲ የሚለውን ቃል እኛ ዲፋይን ከምናደርገው እንግዲህ እንዴት ነው? አክሊልም ካያችሁት ሰው እየጠቀሰ ነበር፣ ከስኩላሮቻችን እየጠቀሰ ነበር አርጊው ሲያደርግ የነበረው። እኔም ደግሞ ጀስት ራሴ ዲፋይን ከማደርግላችሁ መጀመሪያ ሪፈር አድርጌ ጠቅሼ ዴፊኒሽኑን አስቀምጠን ብንጀምር አሪፍ ይሆናል ማለት ነው። ሶ ኢነረንሲን እንግዲህ መጀመሪያ ማወቅ ያለብን ነገር በአጠቃላይ ክርስቲያኒቲው እንዴት ነው፣ ክርስቲያን ደግሞ በአጠቃላይ ያምነዋል። ክርስቲያን ደግሞ ብዬ ያልኩት ያለሁት ጀነሪክ ተርም ነው። ካቶሊኩን ይወክላል፣ ፕሮቴስታንቱን ይወክላል፣ ክላሲካል ፕሮቴስታንቱን እና ኢቫንጀሊካል ሰርክል ውስጥ ያሉትን ማህበረሰብ ይወክላል። ትንሽ እሱን ኳሊፋይ አድርግላችኋለሁ፣ ችግር የለውም። ከዛ ደግሞ ኢስተርን ኦርቶዶክስን ይወክላል። ከዛ ኦሪየንታል ኦርቶዶክስ አለች። ከዛ ደግሞ አሲሪያን ቸርች ኦፍ ዘ ኢስት፣ አጠቃላይ እነዚህን ማህበረሰቦች የሚወክልና ሁሉም ደግሞ የሚቀበሉትና የሚያምኑት እምነት ነው ማለት ነው። የመጽሐፍ ቅዱስ ሕጸጽ አልባነት። ኦኬ፣ ስለዚህ ይህን ነገር በደንብ አድርገን አጥርተን እንወቅ። ማን ነው ኢነረንሲን የሚያምነው ብልን ካልን አሁን የገለጽኩላችሁ አጠቃላይ ቤተ እምነቶች ያምኑታል። ትራዲሽናል ፕሮቴስታንት ያምኑታል፣ ወይ ደግሞ ክላሲካል ፕሮቴስታንት የሚባሉት ያምኑታል። አሁን ላይ በኢቫንጀሊካል ሰርክል ውስጥ ያሉ አብዛኞቹ፣ በተለይ ደግሞ የቺካጎ ስቴትመንት የሚቀበሉ አጠቃላይ ቤተ እምነቶች ይቀበሉታል። ከዛ ደግሞ ካቶሊኮች ጋር ብትሄዱ ተመሳሳይ አቋም አለ፣ ኦርቶዶክሶች ጋርም ተመሳሳይ አቋም አለ። የመጽሐፍ ቅዱስን ኢነረንሲ፣ የመጽሐፍ ቅዱስን ባለስልጣንነት፣ የመጽሐፍ ቅዱስን ኢንፋሊቢሊቲ ማለት ነው። እውነት ለመናገር የመጽሐፍ ቅዱስን ኢነረንሲ ማመን አለማመናቸውን ለማረጋገጥ ኢነረንሲን ያምናሉ የሚለውን ጥያቄ ራሱ መጠየቅ አይጠበቅባችሁም። ኢንፋሊቢሊቲ፣ የመጽሐፍ ቅዱስን ኢንስፓየርድነት፣ የመጽሐፍ ቅዱስን ኢንፋሊቢሊቲ ያምናሉ ወይስ አያምኑም የሚለውን ነገር መጠየቅ ብቻውን በቂ ነው። ምክንያቱም ከመጽሐፍ ቅዱስ ኢነረንሲ ይልቅ የመጽሐፍ ቅዱስ ኢንፋሊቢሊቲ ትንሽ ከፍ ያለና የጠነከረ ክሌም ስለሆነ ማለት ነው። እንዲሁም ደግሞ የመጽሐፍ ቅዱስ ኢንፋሊቢሊቲ የመጽሐፍ ቅዱስን ኢነረንሲ ፎሎ ስለሚያደርግ ወይ ደግሞ ከመጽሐፍ ቅዱስ ኢንፋሊቢሊቲ ስለሆነ የመጽሐፍ ቅዱስን ኢነረንሲ ዲዲዩስ የምናደርገው ማለት ነው። ስለዚህ ሁሉም ክርስቲያን ማህበረሰብ ብዬ ስላችሁ አሁን የጠቀስኩላችሁን ነው።
ጀስት ጀነሪክ ነው። ክርስቲያን ማህበረሰብ እየስላችሁ ጀነሪክ አድርጌ ነው እየተጠቀምኩ ያለሁት። ሶ በዛ መልኩ ጀስት በዲክሽናሪ ሌቭል ዴፊኒሽን ነው እየተጠቀምኩ ያለሁት። ሶ እነዚህ ማህበረሰቦች በአጠቃላይ የሚቀበሉት አቋም ነው መጀመሪያ። ሶ በእኛ በክላሲካል ፕሮቴስታንት እና በተለይ ደግሞ በኤቫንጀሊካል ሰርክል ውስጥ ደግሞ እንዴት ነው የሚታመነው ይህ ነገር የሚለውን ነገር ለማስቀመጥ ያህል የቺካጎውን ስቴትመንት ላስቀምጥላችሁ። እሱ አሪፍ አድርጎ ስለሚያስቀምጠው እሱ ላይ ደግሞ ትንሽ ነገር ሌላችሁ ይችላሉ ወደፊት። ሶ እንደዚህ ያስቀምጠዋል። ቢንግ ሆሊ ኤንድ ቨርባሊ ጊቨን ጋድ ጊቨን ስክሪፕቸር ኢዝ ዊዛውት ኢረር ኦር ፋልት ኢን ኦል ኢትስ ቲችንግ ኖ ሌስ ኢን ዋት ኢት ስቴትስ አባውት ጋድስ አክት ኢን ክሪኤሽን አባውት ዘ ኢቨንትስ ኦፍ ወርልድ ሂስትሪ ኤንድ አባውት ሂስ ኦውን ሊትራሪ ኦሪጅንስ አንደር ጋድ ዳን ኢትስ ዘ ዊትነስ ኦፍ ጋድስ ሴቪንግ ግሬስ ኢን ኢትስ ኢንዲቪጁዋል ላይፍስ ብሎ ይላል። ሶ ሌላ ደግሞ ትንሽ ወደ ቴዎሎጂያኖች ደግሞ ቢለው ገልብጠው እና ከቢቢ ዋርፊልድ ልጥቀስላችሁ አንድ ማስረጃ ደግሞ ማለት ነው። ሶ እንደዚህ ብሎ ያስቀምጠዋል። ደ ባይብል ኢዝ ደ ወርድ ኦፍ ጋድ ኤንድ ኢዝ ዜርፎር ዊዛውት ኢረር ኢን ኤቭሪቲንግ ኢት አፊርምስ ኢን ደ ኦሪጂናል ማኑስክሪፕት ኢን ዲ ኦሪጂናል ማኑስክሪፕት ደግሞ አለው። ዲስ ኢንክሉድስ ኖት ኦንሊ ስፒሪቹዋል ማተርስ በት ኦልሶ ሂስቶሪካል ኤንድ ሳይንቲፊክ ዲቴይልስ። አሁንም ቀጥዬ ሌላ ማስረጃ ልጥቀስላችሁ ሌላ ኮንቴምፖራሪ ከሆነ ደግሞ ቴዎሎጂያን እንዳስቀምጥላችሁ ዋይኔግር ወደሚባል ቴዎሎጂያን አይ ቲንክ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ሲስተማቲክ ቴዎሎጂ አለው ሲስተማቲሽን ነው። ሰሆን እሱ ደግሞ ኢነራንሲ እንደዚህ አድርጎ ያስቀምጠዋል። ኢነራንሲ ኦፍ ስክሪፕቸር ሚንስ ዳት ስክሪፕቸር ኢን ዲ ኦሪጂናል ማኑስክሪፕትስ ደዝ ናት አፊርም ኤኒቲንግ ዳት ኢስ ኮንትራሪ ቱ ፋክት ደ ባይብል ኦልዌይስ ቴልስ ደ ትሩዝ ኤን ኢት ኦልዌይስ ቴልስ ደ ትሩዝ ኮንሰርኒንግ ኤቭሪቲንግ ኢት ኢትወርክስ አባውት። ስለዚህ አሁን ሶስቱን ማስረጃዎች አስቀምጭላችኋለሁ። ሶስቱን በተደጋጋሚ የሚያነሱት ቀጥዬም ላስቀምጥላችሁ ይችላለሁ። ኖርማል ጋዝለር የሚባል ቴዎሎጂያን አለ። በኢነራንሲ ላይ በጣም ትልቅ ስራ የሰራ ቴዎሎጂያን ነው። ሶ በአጠቃላይ ክላሲካል ፕሮቴስታንቱ እና እንዴት ነው ኢቫንጀሊካል ሰርክል ውስጥ ኢነራንሲን የሚቀበሉ በአጠቃላይ ማህበረሰቡን ሄዳችሁ ስትመለከቱ የሚያምኑት እና በተደጋጋሚ የሚያስቀምጡት ከዴፊኒሽናቸው ማለት ነው ነገር አለ። እሱም ደግሞ ምንድን ነው? በዋነኝነት የመጽሐፍ ቅዱስን ኢነራንሲ እናምናለን ስንል መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ አፊርም በሚያደርገው እና ይሄ ነው ብሎ ክሊም በሚያደርገው ስቴትመንቶች ውስጥ ምንም አይነት ከእውነት ያፈነገጠም ሆነ ስህተት የሆነ ነገር አናገኝም የሚል ነው ማለት ነው። ስለዚህ ኢረር የሚለውን ቃል በዛ ነው ዲፋይን የምናደርገው። ነገር ግን ይህን ነገር ሲያስቀምጡ በዋነኝነት ወዴት ያመሩናል? ወደ ኦሪጂናል ማኑስክሪፕቶቹ ወደ አሁን እዚህ ጋር እንዳየ ነው ወይ ነገሩ ደም ለምሳሌ እንደሚለው ኢን ዲ ኦሪጂናል ማኑስክሪፕትስ ነው ብሎ የሚለው ቢቢ ዋርፊልድም ልክ እንደዛው ኦሪጂናል ማኑስክሪፕቱ ላይ ያስቀምጠዋል። እንዲሁም ደግሞ አይ ቲንክ አክሊልም የጠቀሰው ቴዎሎጂያን አለ ከአሌ ጋር በነበራችሁ ዲቤት ላይ እሱም ደግሞ ኦሪጂናል ማኑስክሪፕቱ ላይ እንደሆነ ኢነረንት የሆነው ነገር ኢነረንት የሆነ ማኑስክሪፕት እንደሆነ እና ኢነረንት የሆነ መጽሐፍ እንደሆነ ይናገራል። ነገር ግን ሎጂካችንን ቀለል አድርጌ ላስቀምጥላችሁ። ለምንድን ነው ኢነረንት ነው ብለን ምናምን የሚለውን ነገር ቀለል አድርጌ ላስቀምጥላችሁ። ወደ መጽሐፍ ቅዱስ ኢነረንሲ እና ወደ መጽሐፍ ቅዱስ ኢንፋሊቢሊቲ የደረስ ነው። እዚህ ጋር በደንብ አድርጋችሁ ስሙ። እችን ተናግሬ ቶሎ ብዬ እሰጣለሁ ብዙ እንዳላወራ ማለት ነው። የመጽሐፍ ቅዱስን ኢነረንሲ እና የመጽሐፍ ቅዱስን ኢንፋሊቢሊቲ ያመንነው ኢንደክቲቭሊ አይደለም። ኦኬ፣ ኢንደክቲቭሊ አጥንተ ነው አይደለም። በዋነኝነት በደንብ አድርጋችሁ አለምጥኝ። በዋነኝነት የመጽሐፍ ቅዱስን ኢንፋሊቢሊቲ ያመንነው ዲደክቲቭ በሆነ አርጊመንት ነው። እሱም ደግሞ ምን ማለት ነው? እግዚአብሔር ሊሳሳት አይችልም። እግዚአብሔር ኢነረንት ነው። ኢነረንትም ደግሞ የሆነበት ምክንያት ኢንፋለብል ስለሆነ ነው። ኦኬ፣ እግዚአብሔር ሊሳሳት ስለማይችል ነው። በእሱ ንግግሮች ውስጥ እና በእሱ ምንድን ነው በሚናገራቸው ነገሮች ውስጥ ስህተት የማናገኘው ማለት ነው። ስለዚህ እግዚአብሔር የማይሳሳት ነው ብለን የምንለው የተናገራቸውን ነገሮች አይተን መርምረን ኦኬ፣ እስከዚህ ድረስ መርምረናል። ስለዚህ እስከዚህ ድረስ አልተሳሳትም፣ በቃ እግዚአብሔር ሊሳሳት አይችልም ብለን ደምድመን አይደለም አይደል? ይልቁኑ በባህሪው የጀመርነው ከባህሪው ነው የጀመርነው። በባህሪው ሊሳሳት የማይችል ስለሆነ ኢንፋለብል ስለሆነ ስለዚህ ኢነረንሲን ዲዲስ እናደርጋለን ማለት ነው። ስለዚህ መጽሐፍ ቅዱስ ደግሞ ሶርሱ ማን ነው ብለን ስንል ኦንቶሎጂካል የሆነው ሶርሱ ማን ነው ብለን ስንል ራሱ እግዚአብሔር ሆኖ እናገኘዋለን። መጽሐፍ ቅዱስ የእግዚአብሔር የራሱ ቃል ነው፣ የእግዚአብሔር የራሱ እስትንፋስ ነው። መጽሐፍ ቅዱስን ለምሳሌ በሁለተኛ ቲሞቴዎስ ምዕራፍ 3 ቁጥር 16 ላይ ጳውሎስ ቴዋንስታስ ብሎ ይገልጸዋል። የእግዚአብሔር ጋድ ብሪዝድ ብሎ ይገልጻቸዋል። የእግዚአብሔር ራሱ እስትንፋስ ብሎ ይገልጻቸዋል። ስለዚህ ይሄ ነገር በመጽሐፍ ቅዱሳችን ውስጥ ለቅዱሳት መጽሐፍት ብቻ ተሰጥቶ ነው የምናገኘው፣ ቴዋንስታስ የሚለው ቃል ማለት ነው። ሶ እግዚአብሔር ሊሳሳት የማይችል ስለሆነ መጽሐፍ ቅዱስ ደግሞ የራሱ የእግዚአብሔር ቃል ስለሆነ ከእግዚአብሔር ከራሱ የወጣ
እስትንፋሱ ስለሆነ በኮንክሉዥን ደረጃ መጽሐፍ ቅዱስ ሊሳሳት አይችልም ማለት ነው። ኔሴሰሪሊ ሊሳሳት አይችልም ማለት ነው። ስለዚህ ሎጂኩ ይሄ ነው፣ ወደ ኢነረንስ የደረስንበት ሎጂክ ከራሱ ከእግዚአብሔር ተነስተን ማለት ነው። ስለዚህ ይሄኛው አርጊመንት ዲደክቲቭ አርጊመንት ይባላል። ኦኬ፣ ዲደክቲቭ አርጊመንት ነው። ሶ የመጽሐፍ ቅዱስን ኢነረንሲ ዲፋይን አድርግላችኋለሁ። ወደዛም ደግሞ ድምዳሜ ለምን እንደደረስን ደግሞ አስቀምጬላችኋለሁ። እና ደግሞ በደንብ ማስተዋል ያለባችሁ ነገር እናም ደግሞ በዲቤት ውስጥም አፊርም አድርገን በዚህ ጭቅጭቆች ውስጥ አፊርም አድርገን የጀመርነው ነገር በእርግጥም ኢነረንሲ በዋነኝነትና በቀዳሚነት የምናስቀምጠው ሜጀር በሆነው ዴፊኒሽኑ ማለት ነው፣ በዋነኝነት ዴፊኒሽኑ ለመጀመሪያዎቹ አውቶግራፍ ነው። በእርግጥም ሐዋርያቱ ለከተቡት ለነዛ አውቶግራፍ ነው በዋነኝነት ማለት ነው። ስለዚህ መጽሐፍ ቅዱስ ኢንፋለብል ነው ብለን ስንል ለእነሱ ነው እየሰጠን ያለ ነው ማለት ነው የሚለው። ሌላው አሁን ለያዝነውን መጽሐፍ ኢንፋለብል እንለዋለን ወይስ ኢነረንት እንለዋለን ምናምና የሚሉ ጉዳዮች ላይ እንመጣለን። እሱ ሌላ ጥያቄ ነው። አሁን ግን በዴፊኒሽን ደረጃ ኢነረንሲ ምን ማለት ነው የሚለውን ነገር በዚህ መልኩ አቅርበናል። ሌላው ጥያቄ ላይ ደግሞ እንመጣል። ሶ ሳል እንዳላበዛው በዚህ ላቁ። ቴንክ ዩ ጆ። አይ ቲንክ ዶክተር ናዋል አደለ እንደሱ ነው አስረኛ ወደር ያደረኩት። ያው ገስቲን ብለዋል ያስቀመጠው ነገር አለ። አሁን የእግዚአብሔር ቃል ኢንፋሊብል ነው ስንል ወይ የእግዚአብሔር ቃል ከሱ ባን ጀምር ራሱ አንድ ነገር ኢንፋሊብል ነው ስንል ፎልስፋይብል ወይ ደግሞ ስሩት ማድረግ አይቻልም ማለት ነው። ፎልስፋይብል ኢን ኤኒ ዌይ 100% ፎልስፋይብል መሆን የማይችል መሆን አለበት ማለት ነው። ስለዚህ ግን በሆነ ፖይንት ፎልስፋይ ማድረግ የምችሉት ነገር ካለ ኢንፋሊብል ነው ሊባል አይችልም። ስለዚህ እንዴት ይታያል? ይብና እንዴት አዩት? ይህን የስክሪፕቸርን ነገር አርሊ ቸርች ፋዘር ውስጥ ብላችሁ ስጠይቁ ላይ ለምሳሌ የጆን ክሪስቶቶምን ከሱ ልጀምርና ላውራችሁ። ምክንያቱም እኛ ባይብል ኦቶሪቴቲቭ ኢንፋሊብል ነው ስንል ቸርች ውስጥ ያለው አስተምህሮ ኦቶሪቴቲቭ አይደለም እያለን አይደለም። ኦፍኮርስ ባይብልን ኢንተርፕሬት የምናደርግበት ወይ አንዱ ራሱ ሞስት ኢምፖርታንት ራሱ ቸርች ውስጥ እንዴት ነው ከመጀመሪያ ጀምሮ ይህ ነገር አንደርስታንድ ሲያደርጉት የመጡት የሚለው ነገር ኢምፖርታንት ነው። ነገር ግን እኛ ዲናይ የምናደርገው ቸርች ውስጥ የምናስተምራቸው ነገሮች ከባይብል ፕሩፍ መሆን የሚችሉ ናቸው ሁሉም። ግን ከባይብል ፕሩፍ መሆን የማይችሉ ከሆነ እኛ እነሱን የመከተል ወይ ደግሞ ለእኛ ሳልቬሽን ወይ ደግሞ ለፌዝ ግዴታ አይደሉም ነው ባይ ዲፊኒሽን ላይ መጨመር የምፈልገው። ከመጽሐፍ ቅዱስ ፕሩፍ መደረግ የማይችል ማለት መጽሐፍ ቅዱስ የሲስተማቲክ ቴዎሎጂ መጽሐፍ ነው ማለት አይደለም። ነገር ግን አንድን ነገር ቴዎሎጂካሊ ኮንስትራክት ስታደርገው አንድ ነገር ቴዎሎጂካሊ ኮንስትራክት ስናደርገው ቴዎሎጂካሊ ወይ ደግሞ ትራዲሽን ነው ትራዲሽንን ትክክል ነው ብለን ስንቀበል ምንም አይነት ከባይብል ፕሩፍ መደረግ የማይችል ከሆነ እኛ ለሳልቬሽናችን ለድነታችን የመከተል ግዴታ የለብንም። ምክንያቱም ኦቶሪቴቲቭ ነው ብለን 100% የምናውቀው ኦልሬዲ በአፖስትሎች ወይ ደግሞ በሐዋርያት የተማሩ ትምህርቶች ናቸው። እሱን ደግሞ ሹር መሆን የምንችለው በምንድን ነው? ከስክሪፕቸር ነው የምናገኘው። አንዳንድ ሰዎች ሊጠይቁ ይችላሉ፣ አይ ከስክሪፕቸር ስክሪፕቸሩን ራሱ እኮ ቸርች ኦልሬዲ በሰክሴሽን እኛ ጋር ስለደረሰ ስክሪፕቸሩን የእግዚአብሔር ቃል መሆኑን ቸርች የማትቀበል ከሆነ እንዴት ስክሪፕቸር ትቀበላለ ይላል። ይሄ ከኛ ፖዚሽን ስትሮማን ፋላሲ ነው። ምክንያቱም ቸርች ኦቶሪቴቲቭ አይደለም አላለም። ነገር ግን ቸርች አንድን ትራዲሽን ወይ ደግሞ አንድን ለምሳሌ አንድን ቀኖና ወይ ደግሞ አንድን የመጽሐፍ ቅዱስ ፓርት ይዛ ለእኛ ስላደረሰች እኛ ጋር ስለደረሰ ኢንታይርሊ ቸርች የተባለውን ኢንታይሪቲ ኢንፋሎብል ያደርጋል ማለት አይደለም። እሱን ነው ዲናይ የምናደርገው ማለት ነው። ለምንድን ነው ብላችሁ ልጠይቁ ትችላለ። ለምሳሌ ኦልድ ቴስታመንትን የኦልድ ቴስታመንትን ቀኖና ብሉይ ኪዳንን ቀኖና ዕብራውያን መጽሐፍቶቹን እኛ ጋር አድርሷል። ፈሪሳውያን ያንን መጽሐፍ ነው ይዘው የመጡት ጌታ ኢየሱስ ክርስቶስ መሬት ላይ ምድር ላይ ሲመላለስ። ነገር ግን ትራዲሽናቸው
እግዚአብሔር ኢንቴንድ ያደረገ ነገር አልነበረ። ለምሳሌ ስለ መሲሁ ራሱ መሲሁ ሰው ነው ወይስ ዝም ብሎ መሬት ላይ ሩል የሚያደርግ ወይ ደግሞ ጀጅ የሚያደርግ ኪንግ ወይ ደግሞ ንጉስ ነው ብሎ አንደርስታንድ ያደረጉበት ወይ ትክክል አይደለም። ያ ማለት እንትኑን ቀኖናውን ወይ ደግሞ እነኛን ኦልድ ቴስታመንት መጽሐፍቶች አምጥተዋል ማለት የሚያስተምሩት ነገር ሁሉ ኢንፋለብል ነው ማለት አይደለም ማለት ነው። ትናንት ጠቅሼ ነበር እና ይህን ነገር ደግሞ ለምሳሌ ከኦልድ ቴስታመንት ራሱ ብትወጡ ለምሳሌ የሼክስፒርን ጽሁፍ ሂስቶሪያኖች በደንብ ፕሪዘርቭ አድርጎ እኛ ጋር አድርሰዋል። በደንብ ፕሪዘርቭ አድርጎ እኛ ጋር ስላደረሱ በቃ ሂስቶሪያኖች በሁሉ ኢንፋለብል ናቸው ማለት ነው? በእርግጥ አይደለም። ልክ እንደ ቸርች ኢንፋለብል ናቸው ልንል ነው ማለት ነው በዛ ሄድን። ስለዚህ እሱን ነው በእኛ ዲናይ የምናደርገው። ነገር ግን ፎር ሹር ፕሩቭ ማድረግ የምንችለው ወይ ደግሞ እግዚአብሔር ለእኛ ሳልቬሽን በቂ ነው ብሎ ኦልሬዲ የእነኝህ ስክሪፕቸር ወይ ደግሞ በመጀመሪያ በኦራል የነበረው ጎስፐል በኦራል የተሰበከው ጎስፐል ራሱ በሪተን ደግሞ ተቀምጠዋል። ከሪተን ሶርስ ፕሩቭ ማድረግ እንችላለን ለእኛ ለሳልቬሽናችን የሚያስፈልገውን ሁሉ ነው። ይሄንን እንደዚህ አስተምሯል ወይ የቸርች ፋዘሮች ብላችሁ ጠይቁ ትችላላችሁ። ለምሳሌ የጆን ክሪስቶቶም ወይ ደግሞ ዮሐንስ አፈወርቂ ነው የሚባለው መሰለኝ በአማርኛ፣ የእሱን ጽሁፎች ማየት ትችላላችሁ። ምን ይላል እሱ? ለምሳሌ አንድ ቦታ ላይ ሲንስ አንቱ ኖዋ ኤንድ አንቱ አብርሃም፣ ወደ ኖዋ እና ወደ አብርሃም እና ወደ ልጆቹ ወደ ኢዮብ ወደ ሙሴ ሂ ዲስኮርስድ ናት ባይ ራይቲንግስ፣ መጀመሪያ በጽሁፍ አላስተላለፈም። እግዚአብሔር የእሱን ቲቺንጎች ይህን ኮሚኒኬት የሚያደርጉ በጽሁፍ አልነበረም ነው። በት ሂምሰልፍ ባይ ሂምሰልፍ ራሱ በራሱ ነበር ይላል። ፋይንዲንግ ዘ ማይንድ የአእምሯቸውን በመልካምነትም አይተው ይላል። በት አፍተር ዘ ሆል ፒፕል ኦፍ ሂብሩስ ሃድ ፎለን ኢንቱ ዘ ቬሪ ፒት ኦፍ ዊክድነስ፣ ነገር ግን የዕብራውያን ህዝብ ወደ ዊክድነስ ወይ ደግሞ ወደ መጣመም ከሄዱ በኋላ ዘን ኤንድ ዜር አፍተር ዋዝ ኤ ሪተን ወርድ፣ ከዛ በኋላ በሪተን ወርድ ወይ ደግሞ በስክሪፕቸር የምንለው እና ኤንድ ዘ ቴብል ወደ ሙሴ እግዚአብሔር የሰጠውን አስርቱን ትእዛዛትን ጨምሮ ኤንድ አድሞኒሽን ዊች ኢዝ ጊቨን ባይ ዚስ ዘን በጽሁፍ እግዚአብሔር መስጠት ጀመረ ይላል። ጆን ክሪስቶስቶም እንደዚህ ካለ በኋላ ምን ይላል? ይሄ ይላል ኤንድ ዚስ ኢዝ ኖት ኦንሊ ፎር ዘ ኦልድ ቴስታመንት፣ ለኦልድ ቴስታመንት ብቻ ሳይሆን በት ኦልሶ ፎር ዘ ኒው ዋን፣ ለአዲስ ኪዳንም ይሄንን ጭምር ተመሳሳይ ነው ይላል። ስለዚህ አስፈላጊ ነው ማለት ኢቨን ቸርች አንድ ነው የጠቀስኩላቸው ኢቨን ቸርች ፋዘርስ የሚያምኑ የነበረው ኦልሬዲ የተሰበከውን ነገር በጽሁፍ መቀመጥ እንደነበረበት ኦልሬዲ ይገልጻሉ ማለት ነው። ይሄ ማለት መጀመሪያ የነበረው ላይክ በጽሁፍ ሳይጻፍ በፊት የነበረው በኦራል ደረጃ የነበረው ስክሪፕቸር አይደለም እያለ ነው። እሱ ራሱ ስክሪፕቸር ነው ኦልሬዲ በኦራል የነበረው ነው በስክሪፕት በጽሁፍ ሆኖ የመጣው ነው። ይሄንን ዝም ብለን ሳይሆን የምናወራው የመጀመሪያ ሪፎርመሮች በተለይ ሊሰራን አካባቢ የነበሩት ትራዲሽንን አንድ ላይ ጨምሮ ሁሉም ትራዲሽን ተመሳሳይ ነው ብለው አያወሩም። ትራዲሽን ብዙ አይነት ትራዲሽን አለ። ለምሳሌ ይሄ የጠቀስኩላችሁ እንትን ላይ የሊሰራን ትራዲሽን ላይ ሰባት ስምንት አይነት ትራዲሽን ሰባት አይነት ትራዲሽን አለ። ከነዛ ውስጥ ትራዲሽን ዋን የሚለው ለምሳሌ ማርቲን ኬምነትስ ትራዲሽን ዋን ምንድን ነው ብላችሁ ጠይቁ፣ እንዲህ ይላል ዊ ሻል ሴት ዳውን አዝ ዘ ፍርስት ካይንድ ኦፍ ትራዲሽን ዛት ቲንግስ ዊች ክራይስት ኢን ዘ አፖስትልስ ዴሊቨርድ ባይ ወርድ ኦፍ ማውዝ፣ የክርስቶስ እና የእሱ አፖስትሎች ደግሞ በአፍ በወርድ የነገሩን ነገር አዝ ዘ ፍርስት ካይንድ ኦፍ ትራዲሽን ኢን ዘ ዊች ዌር ሌተር ኮሚትድ ቱ ራይቲንግ ባይ ዘ ኢቫንጀሊስት፣ በኋላ ላይ ደግሞ ወደ ጽሁፍ የተቀየረው ይሄ ትራዲሽን ዋን ነው የምንለው። ይህን አሁን ድናይ አናደርግም። ስለዚህ ኢቨን ባይብልን ራሱ አስ ዋን ካይንድ ኦፍ ትራዲሽን አንድ አንዱ የትራዲሽን ፓርት ይቆጥሩት ነበር። እሱን ድናይ አላደረጉም ሪፎርመሮችም ቢሆን ማለት ነው። ሶ ያው ነገር ግን ተጽፎ እናገኛለን ላይክ ክርስቶስ ዮሐንስ አፈወርቂ ልክ እንዳስቀመጠው ማለት ነው። ለምንድን ነው ዮሐንስ አፈወርቂ የዮሐንስ አፈወርቂ ንግግር ለምሳሌ ኦልድ ቴስታመንት ውስጥ በሪተን ደረጃ መቀመጥ እንደነበረበት ኢምፖርታንት እንደሆነ ከመጽሐፍ ቅዱስ ፕሩቭ ማድረግ ይቻላል ወይ ብላችሁ ስትጠይቁ፣ ኦፍኮርስ ሂዳችሁ የዘዳግም ምዕራፍ 31 ላይ ከቁጥር 24 ጀምራችሁ ስታዩ ምን ይላል እግዚአብሔር ከሙሴ ጋር ሲያወራ
ካወራ በኋላ እንዲህ ይላል ቁጥር 24 ላይ after Moses finished writing in book the words of this law from beginning to end he gave his command to the Levites who carried the ark of the covenant of the Lord take this book of the law and place it beside the ark of the covenant of the Lord your God enen መጽሐፍ የሕግ መጽሐፍ ይዘ በአርክ ኦፍ ዘ ኮቨነንቱ ጋር አስቀምጥ there it will remain as a witness against በእናንተ ላይ ለክ እንደፈራጅ ዊትነስ ሆኖ ይቀመጣል ፎር አይ ኖ ሃው ሪቢሊየስ ኤንድ ስቲፍ ኔክድ ዩ አር እናንተ ምን ያህል ልበደ እንደሆናችሁ ስለማቅ ይላል ኦፍ ዩ ሃቭ ቢን ሪቢሊየስ አጌንስት ዘ ሎርድ ዋይል አይ አም ስቲል አላይቭ ኤንድ ዊዝ ዩ ሃው ማች ሞር ዊል ዩ ሪቤል አፍተር አይ እኔ በህይወት ከእናንተ ጋር እስካለሁ ራሱ እናንተ ሪቤል ነበራችሁ እኔ ስሞት ደግሞ ከሱ በላይ ሪቤል እንደምታ ከእውነቱ ፈቀቅ እንደምትሉ ይገባኛል ነው ለዛ ይሄ መጽሐፍ በስክሪፕቸር ተጽፎ ከአርክ ኦፍ ኮቨነንቱ ጋር ይቀመጥ ነው ከዛ አሴምብል ቢፎር ሚ ኦል ኤልደርስ ካለ በኋላ ፎር አይ ኖ ዛት አፍተር ማይ ዴዝ ዩ አር ሹር ቱ ቢካም አተርሊ ኮራፕት እኔ ከሞትኩ በኋላ ሁሉንም ኤልደሮች ከጠራ በኋላ ላይክ ሊደሮች የእስራኤላውያን ሊደሮችን ከጠራ በኋላ እኔ ከሞትኩ በኋላ ሁላችሁም ኮራፕት እንደሆነ እንደምትሆኑ አቃል and turn from the way I have commanded in ekazizkwachu menged turn endemtargu irgetanya ne in days to come disaster will fall upon you because you will do evil in the sight of the Lord kebagziaver fitim kufu endemtargu yakare selezi mindinno inde fekek betlu lenanta lay jejew no mikemetaw mindinno aitacho scriptureu tsefo yikemet ark of the covenant uga mekniyatum sawochu በቃላቸው እግዚአብሔርን ቃል በአስተምራቸው ሊያጣሙ ይችላሉ ሰዎች ነገር ግን ኢምፖርታንት ኦፍ ስክሪፕቸር ሙሴ ይሄ ተጽፎ መቀመጡ በስክሪፕቸር መቀመጡ ሙሴ የተናገረበት ወይ ከኤኒ ኮራፕሽን ወይ ኤኒ ኮራፕሽን ቢነሳ በስክሪፕቸሩ ሙሴ ባስቀመጠው ጀጅ እንዲሆኑ ዊትነስ እንዲሆንባቸው ስለዚህ ኢቨን ከመጽሐፍ ቅዱስ ፕሩቭ የምናደርገው አንዱ ይሄ ነው ማለት ነው እውነትም ደግሞ የኤርሚያስ ምዕራፍ 8 ቁጥር 8 ላይ በአስተምሯቸው ሰዎች እግዚአብሔርን ቃል ሲያጣመሙ እናያለን ማለት ነው ስለዚህ የኛ መጽሐፍ ቅዱስ ብቻ ነው ጀጅ እና ኢንፋሊብል ባይ ኢትስ ኔቸር ኢንፋሊብል ነው የምንልበት ሪዝን አንዱ ይሄ ነው ሪማይንድ ዩ ቦዝ ዘ ኦራል ዘ ትራዲሽን ሆኖ ሳይጻፍ በፊትም ስክሪፕቸር ነው ከተጻፈ በስክሪፕቸር ደረጃ ደግሞ still scripture ነው ማለት ነው ስለዚህ በኋላ ላይ የሚመጡ ሰዎች ኢንተርፕሬት የሚያደርጉበት ወይ የሚዳኘው በመንደር ነው ራሱ በስክሪፕቸር ነው ስለዚህ ስክሪፕቸር ራሱ ይዳኛል ሰዎች ይዳኛል ማለት ነው ለምሳሌ ቸርች ውስጥ ኦፍ ኮርስ ቸርች ፋዘር ሎካል ቸርች አሁን የምንላት ሎካል ቸርች የምንላት ለተሳሳት ወይ ደግሞ ከትክክለኛ ጎስፐል ልትርክ ትችላለች ለምሳሌ ኦገስቲን ወደ ዶናቲስቶች ነኝ ኮንትራ ዶናቲስት የሚል ጽሑፍ አለ በተለይ ዲባፕቲዝም ወይ ደግሞ ስለ ባፕቲዝም ሲያወራ ከማን ጋር ነው ኦገስቲን እየተጣላ ያለው እዚህ ጋር ከሲፕሪያን ኦፍ ካርቴጅ አንድ የሎካል ጉባኤ ላይ ምን ብሎ ወስነው ነበረ በኦርቶዶክስ ቸርች ውስጥ ኦርቶዶክስ የምንለው ያኔ ኦርቶዶክስ ወይ ካቶሊክ የምንላት አንድ ቸርች ውስጥ የነበሩ ሰዎች ነገር ግን በኋላ ላይ ሄሬቲክ ሆኖ ከዛ በኋላ ግን ተመልሶ ወደ ቸርች ቢመጡ ሄሬቲክ ስለሆኑ መጠመቅ አለባቸው ብሎ የዛ ሎካል ጉባኤ ላይ እና ሲፕሪያን ኦፍ ካርቴጅ እንደዚህ ብሎ ጽፏል ኦገስቲን ግን ይሄንን ይዞ ዶናቲስቶች የሚባሉ ደግሞ ክርስቲያን ሆኖ በዲዮክሌቲያን ፐርሰኪዩሽን ጊዜ በሮማ ዲዮክሌቲያን ፐርሰኪዩሽን ጊዜ ክርስቲያኖችን አሳልፈው የሰጡትን ሄሬቲክ ስላሉ እነሱ ጋር ህብረት አናደርግም በሚል እነሱ ሄሬቲክ ናቸው በሚል እንዲህ አይነት ሙቭመንት በጣም አስቸጋሪ የሆነ ሙቭመንት ተነስቶ ነበር ኦገስቲን እሱን ሪፊውት ሲያደርግ እናያለን እዚህ ኮንትራ ዶናቲስት ላይ በተለይ ዲባፕቲዝም የሚለው ጽሁፉ ላይ ቡክቱ ላይ ቡክቱ በተለይ ቡክቱ ቻፕተር 1 ቻፕተር 2 ቻፕተር 3 ማየት ይችላል ሲፕሪያን ኦፍ ካርቴጅ በዚህ ላይ ተሳስቷል እያለ ነው ትክክል አይደለም ያ ሎካል ካውንስል ትክክል አይደለም ተሳስቷል ትክክለኛ የኦርቶዶክስ የሆነም ትምህርት አይደለም ይሄ ብሎ ሲፕሪያን ኦፍ ካርቴጅን ይቃወማል ኢቨን ሲፕሪያን ኦፍ ካርቴጅ ዶናቲስቶችን ጠቅሶ ደግሞ እናንተ ሲፕሪያን ኦፍ ካርቴጅን የቤተ ክርስቲያን አባትን እሱን ጠቅሳችሁ የምታደርጉትን ይሄን ነገር ሲፕሪያን ኦፍ ካርቴጅ ትክክል አለመሆኑን
አሁን ቢረዳ እሱ ራሱ ይቅርታ ጠይቆ ላይ ይቅርታ ስላችሁ ከመንገዱ ይመለሳል ይላቸዋል። ሱፕሪም ፓርቲ ክሊርሊ ትግራል። ምክንያቱም ይላል እንትን ያነሳል፣ ምሳሌ ያነሳል። ለምሳሌ ገላትያ ምዕራፍ 2:14 ላይ ጳውሎስ ጴጥሮስን ፊት ለፊት ተቃወመ፣ ሰዎቹም ከእውነት ከትክክለኛ ወንጌል እያሳተ ነበረ ብሎ ቀጥታ በፊቱ ተቃወምኩት ይላል ጳውሎስ። ለምሳሌ ሂጄ ክፍሉን ላንብብላችሁ እና ገላትያ ምዕራፍ 2:14 ሄዳችሁ እስከ ከፍት ድረስ እናንተም ክፈቱ እና ገላትያ ምዕራፍ ሁለት ቁጥር 14 ከ12 ጀምራችሁ ማንበብ ትችላለች። እንዲህ ይላል ዌን አይ ሶ ዛት ዜይ ዌር ኖት አክቲንግ ኢን ላይን ዊዝ ዘ ትሩዝ ኦፍ ዘ ጎስፐል፣ ትክክለኛው የወንጌል ቃል ጋር አንድ ላይ እየሄዱ መሆናቸውን ካወቅኩ በኋላ እነ ጴጥሮስ ማለት ነው አይ ሴድ ቱ ፒተር ኢን ፍሮንት ኦፍ ዘም ኦል፣ በሁሉም ፊት ለፊት ለጴጥሮስ እንዲህ አልኩኝ አለ ጳውሎስ። ዩ አር ኤ ጂው የት ዩ ሊቭ ላይክ ኤ ጄንታይል ኤንድ ኖት ላይክ ኤ ጂው ሃው ኢዝ ኢት ዘን ዛት ዩ ፎርስ ጄንታይልስ ቱ ፎሎ ጂዊሽ ከስተምስ። ትክክለኛ ምን አለ? ትክክለኛ የጎስፐልን እውነት እየተከተለ ስላልነበረ ጴጥሮስን እራሱ ተቃወምኩት ይላል። አያችሁ፣ ኢቨን ሐዋርያት ሆኖ ኢንስፓይርድ ከሆነው ከክርስቶስ ከተማሩት እና በዚህ ስክሪፕቸርስ ካስተማሩት ውጪ በሁሉም ነገር ኢንፋለብል ነበሩ አይልም። እዚህ ክፍል ላይ ስታይ ትራዙ ላይ ጴጥሮስ ለምሳሌ እዚህ ክፍል ላይ ተሳስቶ ነበር። ኢቨን ጴጥሮስ በትምህርቱ እዚህ ክፍል ላይ ተሳስቶ እናየዋል። በስራው አትሊስት እንዲህ ይላል። እንዲያውም እኮ ቁጥር 13 ላይ ዘ አዘር ጂውስ ጆይንድ ሂም ኢን ዲስ ሂፖክሪሲ ሶ ዛት ባይ ዘር ሂፖክሪሲ ኢቨን ባርናባስ ውድ ሌድ አስትሬይ። ባርናባስ እንኳን እስኪሳሳት ድረስ በዚህ ስራቸው ተሳስቶ ነበር ይላል ጳውሎስ። እና ይሄ ደግሞ ትክክለኛው ጎስፐል አልነበረም። ስለዚህ ትክክለኛው ጎስፐል ወይ ትክክለኛው ስክሪፕቸር አልነበረም። ኢቨን ጴጥሮስ ሲያደርግ ነበር። እንግዲህ ጴጥሮስ ከክርስቶስ ጋር የነበረው 3 ዓመት ተኩል እንበል እና ከክርስቶስ ጋር የሄደ ሰው ኢንስፓይርድ ካልሆነው ነገር ውጪ መሳሳት የሚችል ከሆነ ኢቨን ይህንን ሁሉ አውቆ ከነ ጴጥሮስ በኋላ የመጡት ከሐዋርያት በኋላ የመጡት የቤተ ክርስቲያን አባቶች እና ቸርች ሊደሮች ደግሞ ምን ያህል ሊሳሳቱ ይችላል። ነገር ግን አንድ ሰው ከትምህርቱ ፈቀቅ ሲል በምንድን ነው የምንመልሰው? አይ ከስክሪፕቸር ፕሩቭ ማድረግ ትችላለህ፣ ወይም ደግሞ ስክሪፕቸር ውስጥ ሆኖ ማለት ነው አንድ ነገር እንትን ሊሆን ይችላል። የተለያየ አንደርስታንዲንግ ሰዎች ሊኖራቸው ይችላል። ልክ ኦገስቲን እንደሚል ከእኔ በላይ አንደርስታንድ ያንን ክፍል አንደርስታንድ አድርጎ አንድ ሰው ካሳመኝ ወይ ደግሞ ከስክሪፕቸር ካላሳየኝ በስተቀር ያንን ሰው አልቀበልም ይላል ኦገስቲን ራሱ። ስለዚህ የስክሪፕቸር ኦቶሪቲ በእኛ ዘንድ እንደዚህ ነው የሚታየው። አይ ቲንክ ብዙ አወራው መሰለኝ፣ ብዙ ነገር የምናወራው ነገር አለ። ግን በእኔ ሳይል በዚች ላጠቃል፣ በዚህ የዚችኛውን ሴሽን አይ ቲንክ ኤፊ ነው መሰለኝ የሚቀጥለው። ያ ኤፊ ኦኬ፣ ቲንክ ስለሰጣችኝ እድል። ስለ ኢንሄረንሲ ኦፍ ስክሪፕቸር ስናነሳ እስካሁን ድረስ ያነሱት ሀሳብ እንዳለ ሆኖ ለየት ያለ ሀሳብ ለማንሳት ወይም ደግሞ ከሌላ አቅጣጫ ለማየት ያክል ኢንሄረንሲ ዳይሬክትሊ ኮኔክት የሚያደርገው ከምን ጋር ነው? ከትሩዝ ጋር ወይም ደግሞ ከእውነታው ጋር። ይህንን ኦግስቲን ሲያነሳ ነበረ ቅድም በፋዘር ሳይሆን ወንድማችን ጆ ሲያነሳ ነበረ። እውነቱ ወይም ደግሞ እውነት የምንለው እሱ ኮራፕትን ነው አይደለም ወይ ነው ሕጸጽ አልባ ማለት እንጂ በሌላ መንገድ ተጽፏል ወይ ማለት አይደለም። ዲፍረንት ወርድ ተጠቅሟል ማለት አይደለም። ለምሳሌ እኔ የተናገርኩት ተመሳሳይ ነገር ሆኖ በሁለት የተለያዩ ቋንቋዎች ብናገረው ሕጸጽ አልባ ነው ስቲል ያ ነገር በትክክል እስከተናገር እውነት የሆነ ነገር እስከተናገርኩ ድረስ። ለምሳሌ እግዚአብሔር አለ ብዬ ወይም ደግሞ እግዚአብሔር ሀልወት አለው ብል እና በእንግሊዝኛው ጋድ ኤግዚስት ብል የምናገረው ነገር ተመሳሳይ እስከሆነ ድረስ እና የምናገረው ነገር እውነት እስከሆነ ድረስ ሁለቱም የተናገርኩት ነገር ኢቨን ዘው የተናገርኩበት ነገር መንገድ የተለያየ ቢሆንም ወይም ፎርሙ የተለያየ ቢሆንም መልእክቱ ግን ከውስጡ ስላልተለየ
አንዱ ቋንቋው ስለተቀየረ ብቻ ህጸጻል በሆኗል ማለት አለ። ይሄ በጣም ወሳኝ ነው። በኋላ ላይ ሪፊዩት የምናደርገው ወይም የምንቃወመውን አስተምህሮ ወይም የምንቃወመውን ኦብጀክሽን የተነሳብንን ጥያቄ ለመመለስ ይሄ በጣም ወሳኝ መሰመር ያለበት እውነታ። ምክንያቱም የቃላት ልዩነት እውነቱን ይበርዘዋል ብለን የምናምን ከሆነ ችግር ውስጥ ልንገባ አይደለም እኛ ይቅርና ኢቨን በኦርቶዶክሱ ሳይድ ራሱ በእነ አክሊል በኩል ራሱ የሚመጣው እንዲሁም ደግሞ በሌላውም ሳይድ ራሱ የሚመጣው በሙሉ ችግር ውስጥ ይገባል። አይደለም ክርስትና ይቅርና ሙሉ የሂስትሪ ጥናት ወይም ደግሞ ቴክስቹዋል ክሪቲሲዝም የምንለው ወይም ደግሞ ያለፉ ሰዎች የጻፏቸው ጽህፈቶች የምንለው ማንኛውም ነገር በሙሉ ጥያቄ ውስጥ ይገባል። የቃላት ልዩነት ህጸጽ ያመጣል ብለን የምናምን ከሆነ አዎ ያመጣበት ሁኔታ አለ። እንዴት ነው ያ ሁኔታ የሚሆነው? እውነቱ ከተቀየረ ወይም ደግሞ መልእክቱ ከተቀየረ አዎ ህጸጽ ያመጣል። ነገር ግን መልእክቱ ተመሳሳይ እስከሆነ ድረስ ቃላቶቹ ስለተለያዩ ብቻ ህጸጽ ያመጣል ወይም ህጸጽን ወደ ቦታው ያስገባል ብሎ መናገር አንችልም። ከዛ ባለፈ ወሳኝ የሆነ ሁለት ማወቅ ያለብን አንድ ማወቅ ያለብን ዲስቲንክሽን ወይም ደግሞ ልዩነት አለ። እሱም መጽሐፍ ቅዱስ በስንት አይነት ፎርም ነው የሚመጣው ወይም ደግሞ በስንት አይነት ፎርም በአማርኛ ምን እንደሆነ ምናልባት ወንድሞቼ ሊረዱኝ ይችላሉ አማርኛውን ቃል ለመጠቀም። ከዛ ባለፈ ግን ፎርም ብዬ ጠቅላላ የምወስደው የሚመጣበት ሁኔታ ወይም ደግሞ የሚመጣበት ቅርጽ ወይም አቋም ልበለው እና ኤክስተርናል ፎርም የምንለዋለ ኢንተርናል ፎርም የምንለዋለ ከእሱ አንጻር ስናወራ ከህጸጽ አልባነት ማለት ወይም ደግሞ አንድ ነገር ኢንኤረንት ነው ስንል ከምን አንጻር ነው ብለን ካወራ ከኢንተርናል ፎርሙ አንጻር ነው። ያ ማለትም ከመልእክቱ አንጻር ማለት ነው። ቅድም ደጋግሜ ያልኩት ከመልእክቱ አንጻር ለምሳሌ ዮሐንስ ምዕራፍ አንድን እንውሰድ። ምዕራፍ አንድ ቁጥር አንድን እንውሰድ እና በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ይህንን ክፍል አሁን እኔ በአማርኛ አልኩት፣ ዮሐንስ ግን ሲጽፈው በግሪክ ነበር። በኋላ ላይ ወደ ላቲን ተተረጎመ በቡልጌቱ፣ ከዛ በኋላ በሉተር ወደ ጀርመን ተቀየረ፣ ከዛ በኋላ እያለ እያለ ወደ ብዙ ቋንቋዎች ተቀየረ። ግን መልእክቱ ከኋላ ያለው እሱ ቃል የሚባል አካል በመጀመሪያ እንደነበረ፣ ያ ቃል የሚባለው አካል ከእግዚአብሔር ጋር እንደነበረ እና ያ ቃል የሚባለው አካል እራሱ እግዚአብሔር እንደነበረ ያለው እውነታ እስካልተበረዘ ድረስ በሁሉም ቋንቋ ያለው ኢንሄረንት ነው ብለን ማስቀመጥ እንችል። ወይም ኢንሄረንሲ ከቋንቋዎቹ ጋር የሚያያዝ ወይም ከሌላ ነገር ጋር የሚያያዝ ሳይሆን ኢንሄረንሲ ቀጥታ የሚያያዘው ከምን ጋር ነው? ከመልእክቱ ጋር፣ ከእውነታው ጋር ነው፣ ከኋላ ከሚይዘው እውነታ ጋር። በኋላ በዚህ ላይ ምናልባት ሰከንዳውንድ ምናምን ካለ በደንብ ኤክስፕሌን ማድረግ ይሆናል። ከዲቫይን ፓወሩ አንጻር መጽሐፍ ቅዱስ ዲቫይን ፓወር አለው ስንል ወይም ደግሞ አሁን እኛ እጃችን ላይ ያለው ራሱ መጽሐፍ ቅዱስ ዲቫይን ፓወር አለው ወይም ደግሞ መለኮታዊ ኃይል አለው ብለን ስንል ከምን አንጻር ነው የሚለውን በኋላ ላይ የማነሳ ይሆናል። ነገር ግን ኢንተርናልና ኤክስተርናል የሚለውን ከለያየን ብዙ ችግሮች አሁን ላይ ያሉት ይፈታሉ ብዬ አምናለሁ። ኤክስተርናል የምንለው ደግሞ አክሲደንታል ነው ወይም ደግሞ ሊቀያየር የሚችል ቢቀያየርም ምንም ምንን የማያመጣ ችግርን የማያመጣ ይሄንን ለመረዳት እንዲመች ምናልባት ለብዝሃው ሰው ለመረዳት እንዲመች ከሰው አንጻር አርግችል ኢሴንሻል እና አክሲደንታል የምትለዋ ነገር እንድትረዳ ማለት ነው። በደንብ አንድ ነገር እንትን ኢሴንሻል ነው ለማለት ያ ነገርን እውነት የሚያደርገው መሆን አለበት። ለምሳሌ የሰው ልጅ ሰው ልጅ ለመሆን ግዴታ በእኔ ኤክስፕላኔሽን አትሊስት ስጋና ነፍስ ያስፈልገዋል፣ ወይም ስጋና ነፍስ የሆነ ሁሉ ሰው ነው ብዬ አምናለሁ። ስለዚህ ሰው ለመሆን ስጋና ነፍስ ያስፈልገዋል። ነገር ግን ያ ስጋና ነፍስ የሆነው ሰው የተለያዩ ባህሪያቶች አሉት። ለምሳሌ ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ ረጅም ሊሆን ይችላል፣ አጭር ሊሆን ይችላል፣ ሕፃን ሊሆን ይችላል፣ ትልቅ ሰው ሊሆን ይችላል፣ ቀይ ሊሆን ይችላል እያለ ብቻ ብዙ ሊለዋወጡ የሚችሉ ነገሮች አሉ። እነዛ ነገሮች አክሲደንታል እንላቸዋለን። ስለዚህ ቅዱሳት መጽሐፍት ጋር ስንመጣ ምንድን ነው ቅዱሳት መጽሐፍትን ኢሴንሻል ምንድን ነው ኤሰንሱ ብለን ስናይ ከኋላው ያለው መልእክቱ ወይም ደግሞ የሚያሳልፈው ዲቫይን የሆነው ወይም መለኮታዊ የተገለጠው እውነታ ሲሆን፣ አክሲደንታል የምንለው ደግሞ የሚመጡበት ጽሁፍ ወይም ደግሞ ፎርሙ ነው። ለዛም ነው ቅድም ዶክተር ናውል ሲናገሩ እንደሰማችሁት ከሆነ በቃል የተናገሩት ሐዋርያቱ በኦራሊ የተናገሩት ነገር ሐዋርያቱ ብቻ እኮ አይደለም። ለምሳሌ
ሙሴ ለህዝቡ ሲናገር ለህዝቡም እንዲህ አላቸው ያለው ወይም ደግሞ ለምሳሌ ፈርዖን ጋር ሄዶ ሙሴ እግዚአብሔር ህዝቤ ያመልከኝ ዘንድ ልቀቅ ብሏል ብሎ ሲናገር የተናገረው ያ ቃል በዛ ሰዓት ኢንኤረንት ነው ብለን እናምናለን ወይ? አዎ እናምናለን። ምክንያቱም ፎርሙ ድምፃዊ ሆነ፣ ይሄ ኦራል ሆነ እንጂ ወይም በአፍ ሆነ እንጂ ኤሰንሱ ስቲል እንደተጠበቀ ዊችዝ ለመልእክት መልእክቱ ምንድን ነው? ህዝቡን ልቀቅ። ያ በጽሁፍ መልክ በቃላት ተይዞ የቃላትን ይዘት ይዞ ከተቀመጠ ወይም የቃላትን ፎርም ይዞ ከተቀመጠ አክሲደንታል ለውጥ ነው እንጂ ወይም ደግሞ የአክሲደንት ያልኳችሁ ለውጥ ነው እንጂ ኢሴንሻል እስካልሆነ ድረስ ኢንኤረንሲውን አይቀማውም። ቅድም ጆ ከአነሳው ነጥብ ጋር ለማገናኘት ኢንኤረንሲ ስናወራ ከምን ጋር አይደለም እንትን ይሄ የማኑስክሪፕት ቫሪየንት ኮንሲስተንሲ ጋር አንስተናለን። ያ ማለት በጣም አጥንተን ብዙ ክፍሎችን አይተን ተመሳሳይ ስለሆኑብን እና አይተን ኦኬ በቃ እንደዚህ ከሆነማ በቃ ኢንኤረንት ነው ማለት ነው ብለን አይደለም አሁን እጃችን ላይ ያለው ኢንኤረንት ናቸው የምንለው። በጣም አጥንተናቸው አይተን በቃ አይ ኢንኤረንት ስለሆነ ብዙ ስህተት ስለሌለው በቃ ጠቅላላ ኢንኤረንት ነው አይደለም። ከራሱ ከጽሁፉ ወይም ደግሞ ከመጽሐፍ ቅዱስ ባህሪ አንጻር የሚመነጭ ነው እንጂ ኢንሄረንሲ። ያም ማለት ከምን ከመልእክቱ ከጀርባ ያሉ ይሄ ኢንተርናል ያልኳችሁ እና ኢሴንሻል ነው ያልነው ነጥብ ነው። ስለዚህ ኢሴንሻሊ ኋላው ያለው መልእክት እስካልተበረዘ ድረስ መጽሐፍ ቅዱስ ዛሬም ያለውን ቢሆን በነ ሉተርም ዘመን የነበረውን ቢሆን በነ ኦገስቲንም ዘመን የነበረውን ቢሆን በነ ፓፒያስ ዘመንም የነበረውን ቢሆን በነ ኢየሱስ ዘመን የነበረውን ቢሆን ኦልድ ቴስታመንት ማለት ነው ሕጸጽ አልባ። ይህንን ለማስረዳት አንድ ነጥብ ላንሳና ከዛ በኋላ ወደ ቀጣዩ ሰው አልፋለሁኝ ብዙ ጊዜ እንዳልወስድ። እሱም ብሉይ ኪዳን ኢንኤረንት ነው ወይም አልተበረዘም ብለን ለማስረዳት የምንጠቀመውን ክፍል ለአዲስ ኪዳንም መጠቀም እንደምንችል ሁላችንም የምንስማማ ይመስለኛል። ምክንያቱም ራሱ መጽሐፍ ቅዱስ አዲስ ኪዳን ላይ ያሉ ጸሐፊዎች ልክ እንደ ብሉይ ኪዳን ነቢያቶች እኩል ስልጣን ተሰጥቷቸውና እንደነሱ እኩል እንደ እግዚአብሔር ቃል አድርገው የእነሱን ጽሕፈት እንደተቀበለች ቤተክርስቲያን ወይም ቤተክርስቲያን እንደተሰጣት እንደዛ አድርገው ያስቀምጣሉ። ስለዚህ ኦልድ ቴስታመንት በነ ጳውሎስ ዘመን የነበረው ሕጸጽ አልባ ነው የሚለውን ማሳየት ከቻልን ዛሬ በእኛ እጅ ያለው አዲስ ኪዳንም ሕጸጽ አልባ ነው ብለን መናገር እንችላለን። ለምሳሌ ኢየሱስ ክርስቶስ ራሱ ምን ያደርጋል? በዛን ጊዜ ለነበሩት የሙሴና የነቢያት መጽሐፍቶች ወደ እነሱ ሲጠቁም እናያለን። ለዚህም ደግሞ ዮሐንስ ወንጌል ምዕራፍ 5:39 ማየት እንችላለን። የአልዓዛርንና የሀብታሙን ሰው ታሪክ ስናነሳ ለምሳሌ ሉቃስ ምዕራፍ 16:29 ጋር ስንሄድ የምናገኛቸው ኢየሱስ ክርስቶስ ወደ ምን ሲጠቁም እናያለን? ወደ ሙሴና ወደ ነቢያት ሲጠቁም እናያለን። ኦሪጂናል ማኑስክሪፕቶች ባይኖሩትም ወይም ኦሪጂናል አውቶግራፎቹ ባይኖሩትም ወደ እነዛ መጽሐፍ ሲጠቁም እናያለን። ስለዚህ ቴክስቹዋል ቫሪያንት ወይም በዛን ጊዜ የተለያዩ አይነት ኮፒዎች ስለሌሉ አይደለም፣ ኢየሱስ አንድ ኮፒ ብቻ ስላለ አይደለም ሄዳችሁ እዛ ወደ እነሱ ሂዱ ያለ ወይም ከእነሱ አንብቡ ያለ። ይልቁኑ ምንድን ነው ቴክስቹዋል ቬሪየንት ወይም ደግሞ ይሄ የቃላት ልዩነት መፈጠሩ እውነት ውስጡ ያለውን ወይም ኢንተርናል ኤሰንሱን ወይም ደግሞ እውነት ያንን ጽሁፍ ወይም ደግሞ ያንን መልእክት እውነት የሚያደርገውን አካል እንዳላጣ ስለሚያውቅ በአንድ ነገር ኮፒ ስለተደረገ ብቻ ውስጡ ያለውን መልእክቱን ኤሰንሱን ስለማያጣ ኢንተርናል ፎርሙን ስለማያጣ ሕጸጽ አልባ ስለሆነ ክርስቶስ ወደ እነሱ ሲልካቸው ነን። ሕጸጽ አልባ ባይሆኑ ወደ እነሱ አይልካቸውም ነበረ። እሱ ብቻ አይደለም፣ ኢየሱስ ክርስቶስ በተገኘው መጠን ሁሉ በሰንበት ቤተ መቅደስ ወይ ደግሞ ምኩራብ ይሄድ ነበር። በሄደበት ቦታ ደግሞ አብዛኛውን ቦታ ምን ይሰጡታል? ቅዱሳት መጽሐፍትን አብተው ይሰጡታል። እውነት እነዚህ ቅዱሳት መጽሐፍት የተበረዙ ቢሆን ኖሮ ኢየሱስ ክርስቶስ አት ሰም ፖይንት መናገሩ አይቀርም ነበር። በጣም ይሄ ትልቅ የሆነ ፕሮብሌም ስለሆነ ማለት ነው። ኢየሱስ ስለ እጅ መታጠባቸው አንስቶ የእናንተ የሰው ባህል ነው ካለ የቅዱስ ቃሉን መበረዝ ዝም ይላል ብለን ማለፍ አንችልም። ይሄ አንሪዝነብል የሆነ ነገር ነው፣ አብሰርድ የሆነ ነገር። ስለዚህ ኢየሱስ ዝም አላለም። ይልቁኑ ምን ሲያደርግናል? ከፍቶ ጭራሽ እንደውም አንብቦ ይህ በእናንተ ፊት ተፈጸመ ሲላቸው ለምሳሌ አንዳንድ ጊዜ እናያለን።
ስለዚህ ከነዚህ ምን መረዳት እንችላለን? ኢየሱስ ክርስቶስ ቴክስቹዋል ቬሪየንቶች ወይም እነዛ መጽሐፍት ኦሪጂናል ባይኖርም ወይም ኦሪጂናል ባለመኖሩ ሕጸጽ አልባነታቸውን አጥተዋል ብሎ አላመነም ኢየሱስ ክርስቶስ። ይልቁኑ ሕጸጽ አልባ እንደሆኑ አምኖ አክብሮ ምን ያደርግ ነበረ? ከነዛ ከቃላቱ የራሱ ቃል ስለሆነ ያው እግዚአብሔር ቃል ነው ስንል የእሱም ቃል ስለሆነ ከቃሉ ጠቅሶ ሰብኮ ሲናገር እናያለን። ጳውሎስ ወደ ጢሞቴዎስ የላከው ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ማየት እንችላለን። መዳንን ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ብሎ ሲጠቁምበት እናያለን። እንዲሁም ደግሞ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 13 ላይ ራሱ ብንሄድ ቅዱሳት መጽሐፍትን እንዲያነብ በማንበብ እንዲያደግ ሲመክረው እናለንና እውነት ቅዱሳት መጽሐፍት የተበረዙ ቢሆን ኖሩ በዛን ጊዜ የነበሩት በቴክስቹዋል ቬሪየንት ምክንያት ወይም ደግሞ የሆነ ትንሽ የቃላት ልዩነት ምክንያት እውነታው የሚጠፋ ቢሆን ኖሩ ወይም ደግሞ በውስጣቸው የሚይዙት ያ እውነተኛው የሆነው ቫሊዩ ቢጠፋ ኖሮ ወይም የሚለወጥና ሕጸጽ አልባነታቸውን የሚያጡ ቢሆን ኖሮ ጳውሎስ ያንን በፍጹም እንደማይል ማወቅ እንችላለን ብለን ማስቀመጥ ይችላል። እንዲሁም ደግሞ ራሱ ጳውሎስ ቅዱሳት መጽሐፍትን ማለትም ሙሴና ነቢያትን እንደሚቀበል እንደሚያምን ሲናገር ነው ያለው። እሱም በሐዋርያ ሥራ ምዕራፍ 26 ቁጥር 22 ላይ ማየት የምንችለው ነገር እንደሆነ ማስቀመጥ ፈልጋለኝ። በመጨረሻ ጳውሎስ አሁንም ከጳውሎስ ላንሳና በሮሚ ምዕራፍ 3 ቁጥር 20 ቁጥር 2 ላይ ሮሚ ምዕራፍ 3 ቁጥር 2 ላይ ወስጄ አይሁዶች በትልቅ የሆነ ታላቅ የሆነ ወይም ደግሞ ትልቅ የሆነ በእግዚአብሔር ኦራክል የምንለው በአማርኛ ምን እንደሆነ ኤግዛክት አማርኛው ጠፍቶብኝ ነው፣ ይቅርታ። እዚህ ጋር ግን አይሁዶች ኢንትረስትድ እንደሆኑ ወይም ደግሞ እግዚአብሔር እንትን በታማኝነት እንደሰጣቸው መልእክቱ ወይም ደግሞ ይህንን ታላቅ የሆነውን መልእክት ለእነሱ እንደሰጣቸው ምንን የሆኑ ዘንድ ራሱ እግዚአብሔር ያላቸው ለእስራኤላውያን ያላቸው ምን ካህናቶች ተሆኑ ዘንድ በአህዛብ መካከል ካህናቶች ሆነው ለአህዛብ ምልክትን የሆኑ ዘንድ እግዚአብሔር እዛ ቦታ እንዳለ የሆኑ ዘንድ የተሰጣቸው ነገር ነው። በኦቨርታይም አንድ ጊዜ ከጊዜ ወደ ጊዜ ኮፒ በመደረጉ ሕጸጽ አልባነትን የሚያጡ ቢሆን ኖሮ በፍጹም ጳውሎስ ኋላ ላይ ቆሞ እስራኤላውያን ታምነው ነበረ፣ በዚህ ተሰጥቷቸው ነበረ፣ ነገር ግን አልጠበቁትም፣ ኋላ ላይ ሉዝ አደረጉት ወይም ደግሞ ጠብቀውት አልኖሩም ብሎ ባልተናገረ ነበረ ብለን ማስቀመጥ እንችላለን። ስለዚህ ማጠቃለያ ሳስቀምጥ ሕጸጽ አልባነት ቅድም ዲፋይን በተደረገው በጆና በዶክተር ዲፋይን በተደረገው መልኩ ካስቀመጥ ነው ያ ማለትም የእውነት መበረዝ ከሆነ በፍጹም ምንም አይነት መበረዝ ቅዱስ መጽሐፍ መጽሐፍትን አላጋጠመም ብለን መናገር እንችላለን። ምናልባት ከቶፒክ ከወጣ ይቅርታ። ቴንክ ዩ። ቃሌ በዚህ ቶፒክ ላይ መጨረሻውን ሀሳብ ስጠና ወደ ቀጥል እንሄዳለን። መልካም። እሺ ወገኖች ተባረኩ። እስካሁን ሀሳብ ስትሰጡን የነበራችሁትም እግዚአብሔር ይባርካችሁ። በዚህ ላይ እንግዲህ መጽሐፍ ቅዱስ የቤተ ክርስቲያን የመጨረሻው ባለስልጣን መጽሐፍ ነው። ምክንያቱ ደግሞ ምንድን ነው ሲባል ኢንፋሊብል እና ኢነራንት የሆነ ወይ ደግሞ ሕጸጽ አልባ የሆነ እና መሳሳትም የማይችል የእግዚአብሔር ቃል ስለሆነ ነው። ስለዚህ ከዚህ የተነሳ መጽሐፍ ቅዱስ ባለስልጣኑ መጽሐፍ ነው። ከሁሉ በላይ ባለስልጣን የሆነው መጽሐፍ ነው። በዚህ ምክንያቱም እንደዚህ አይነት ባህሪ ያለው ወይ ደግሞ በእንደዚህ አይነት ባህሪ ሊገለጥ የሚችል ሌላ ስለሌለ ማለት ነው። ሶ እንግዲህ ይህንን ስናነሳ ደግሞ አብረን የምናነሳቸው ነገሮች ምንድን ናቸው? የመጽሐፍ ቅዱስ ኔቸሩ ራሱ ምንድን ነው የሚለውን ነገር አብረን እናነሳልናል። የእግዚአብሔር ቃል ነው ስንል ምን ያለ ነው አይደል? እግዚአብሔር ራሱ የተናገረው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ሀሳብ ማንሳት እንችላለን። ሲነሳም ስለነበረ ማለት ነው።
ሰው ምንድን ነው እዛ ላይ የምናነሳው ነገር? እስትንፋሰ እግዚአብሔር የሆነ ደግሞ በጽድቅ ላለው ምክር ሁሉ የሚጠቅም ለመገሰጽ አደለ፣ እግዚአብሔርን ወደ መምሰል ሊያሳድገን የሚችለው እስትንፋሰ እግዚአብሔር የሆነው መጽሐፍ እሱ ብቻ ስለሆነ በዚህ ምክንያት ነው። ስለዚህ በዚህ ደረጃ የተነገረለት በቤተ ክርስቲያን ታሪክ ውስጥ በዚህ ደረጃ የተነገረለት ከመጽሐፍ ቅዱስ ሌላ አለ ወይ የሚለውን ነገር መመለስም ያስፈልጋል። ሶ ኢነራንት ነው፣ ኢንፋሊብል ነው፣ ስህተት የለበትም፣ ሕጸጽ አልባ ነው እያልን ስንናገር ሕጸጽ አልባነቱ የሚመነጨው ከተናጋሪው ከራሱ ነው፣ እግዚአብሔር ራሱ የተናገረው ስለሆነ የሚለውን ነገር ይዘን መሄድ ያስፈልጋል። እንግዲህ ወንድሞቼ በደንብ ተናግረውታል። እዚህ ጋር አንድ ሌላ ሀሳብ ብንጨምር ምናልባት ይሄ ኢነራንሲ ወይ ደግሞ ሕጸጽ አልባነት የምንለውን ነገር በተወሰነ ደረጃ የሆነ ነገር ጨምረ ማለፍ እንችል ይሆናል። ለምሳሌ እነዚህን ማለት እንችላለን ብዬ አስባለሁ። ይቅርታ። እሺ፣ መጽሐፍ ቅዱስ ባለስልጣን መጽሐፍ ነው ስንል ስልጣኑ ከየት ነው የመጣው? ከራሱ ከእግዚአብሔር፣ ከተናጋሪው ከራሱ ከእግዚአብሔር ነው የመጣው የሚለውን ነገር መያዝ እንችላለን። ቀጥሎ ደግሞ ኦኬ፣ እሺ፣ ሕጸጽ አልባ ነው ስንል ደግሞ ምን እያልን ነው? ወይ ደግሞ ስህተት የለበትም ስንል ደግሞ ምን እያልን ነው የሚለውን ነገርም ኤፊም ሲያነሳው ነበረ። ስህተት የለበትም ስንል ተናጋሪው ሊሳሳት የሚችል ስላልሆነ ወይ ደግሞ የሚሳሳት ካለመሆኑ የተነሳ የተናጋሪው ባህሪ እዚህ ቃል ውስጥ ይገኛል፣ የተናገረው ነገር ውስጥ ይገኛል። ስለዚህ መጽሐፍ ቅዱስ ከተናጋሪው የተነሳ ምንድን ነው ሕጸጽ አልባ ነው የሚለውን ነገር እንመለከታለን ማለት ነው። እዚህ ላይ እንደው የተወሰነ ነገር ብቻ ለማለት ልሞክርና ከዛ በኋላ እንትን ላድርግ። ለምሳሌ ጆን ፍሬም የተባለ ሰው ስለ መጽሐፍ ቅዱስ ሕጸጽ አልባነት የተናገረውን ነገር እሷን ብቻ ላንሳና ከዛ በኋላ እንትን ላድርግ። ኢነራንሲ እያልን ነው አሁን ወንድሞቼም ሲሉ ነበረ፣ እንደዚሁም ደግሞ ኢንፋሊቢሊቲ እያልንም ነው። ኢነራንሲ እና ኢንፋሊቢሊቲ የሚባሉ ነገሮች ምንድን ናቸው የሚለውን ነገር ማየት ይኖርብናል። እንግዲህ ኢነራንት ስንል ምን እያልን ነው? ሲምፕሊ ከስህተት የጸዳ ነው፣ ምክንያቱም በውስጡ የያዘው እውነት ብቻ ስለሆነ ከስህተት የጸዳ ነው እያልን ስለዚህ የተሳሳተ ሀሳብ በውስጡ የለም ነው። ስለዚህ እግዚአብሔር ለድህነት እግዚአብሔርን እሱን ለመምሰል ለተግሳጽ ያስቀመጠልን ነገር በሙሉ በዛ መጽሐፍ ውስጥ ያስቀመጠልን እስትንፋሰ እግዚአብሔር በሆነው የእሱ እስትንፋስ በሆነው በዛ ውስጥ ያስቀመጠልን ነገር በሙሉ ከስህተት የጸዳ ነው እያለ ነው። ኦኬ። ስለዚህ በተናገረው መልእክት ውስጥ የተሳሳተ ነገር ማግኘት አንችልም እየተባባል ነው ያለ ነው። ኦኬ። ለድህነታችን በነገረን ነገር ውስጥ ተሳስተሃል ልንለው የምንችለው እዚህ ጋር ስህተታል ልንለው የምንችለው ነገር ልናገኝ አንችልም እየተባባል ነው። ቀጥሎ ደግሞ ይሄ ኢነራንት እያልን ስንጠራ የነበረው ወይ ደግሞ ኢነራንሲ እያልን ስንጠራ የነበረው ኢንፋሊብል ነው ስንልስ ምን ማለታችን ነው ሲባል በውስጡ ያሉትን ወይ ደግሞ በውስጡ የተናገራቸውን እነዛን እውነታዎች በውስጡ የተናገራቸውን ለድህነትና እግዚአብሔር ለመምሰል የሚያስፈልጉንን እነዛን ነገሮች ስህተት የሌላቸው ሆኖ የምናገኛቸው ሊሳሳት የማይችል ከመሆኑ የተነሳ ነው። ከባህሪው ሊሳሳት የማይችል ከመሆኑ የተነሳ ነው። ስለዚህ የእግዚአብሔር ቃል፣ የእግዚአብሔር መልእክት፣ እግዚአብሔር በመጽሐፍ ውስጥ ያስቀመጠልን ነገር ሊሳሳት የሚችል አይደለም። ከዚህ የተነሳ ነው ባለስልጣን መጽሐፍ ልንለው የቻል ነው። ከዚህ የተነሳ ነው ይሄ መረሳት የሌለበት ነገር ነው። ሰው እዚህ ላይ በደንብ አተኩሮ ማየት ያስፈልጋል። ስለዚህ መጽሐፍ ቅዱስ ሕጸጽ አልባ ነው፣ ሊሳሳትም አይችልም ስንል ምን እያለ ነው የሚለውን ነገር በደንብ ፈርም አድርጎ ለመናገር ነው። ለዚህ ነው ጸሐፊው ሲጽፈው ሐዋርያው ጳውሎስ መጥቶ የሮሜን መልእክት ሲጽፍ እግዚአብሔር ኢንስፓየር አድርጎት እየጻፈ ከመሆኑ የተነሳ የእግዚአብሔር ቃል ከመሆኑ የተነሳ ኦኬ፣ ተሳስተሃል ልንለው የምንችለው ነገር የለውም። ኦኬ፣ ተሳስተሃል የምንለው ነገር የለውም፣ ምክንያቱም የመሳሳት ካፓቢሊቲ ራሱ የለውምና የሚለውን ነገር መያዝ ያስፈልጋል። ይህንን ታዲያ ለብሉይ ኪዳንም ለአዲስ ኪዳንም መጽሐፍቶች ማድረግ እንችላለን ወይ ሲባል፣ አዎ ለምን አንችልም እንችላለን። ኦኬ፣ እንዴት ነው የምንችለው ሲባል የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍት ራሱ ይህንን ያነሳሉ። ባለፈው አንስተንላችሁ ነበረ፣ አሁንም እንትን አድርጋችኋሉ። ለምሳሌ አባ መልከ ጼዴቅ ባሳተሙት መጽሐፍ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነትና ትምህርት በሚለው መጽሐፍ ላይ ስለ እግዚአብሔር እስትንፋሰ እግዚአብሔርን እስትንፋሰ እግዚአብሔርነት ስለ እግዚአብሔር ቃል እስትንፋሰ እግዚአብሔርነት ሲያስቀምጡ ያስቀመጡት ነገር አለ። እሱም ደግሞ ምንድን ነው? ሁለተኛ ጢሞቴዎስ ምዕራፍ ሶስትን ከጠቀሱ በኋላ እንደዚህ ሲል ጳውሎስ ይነግረናል፣ ያስረዳናል ይሉና
ገጽ 53 ላይ ይህ መጽሐፍ ሁሉ የሚለው ቃል በመላ መጽሐፍ ቅዱስ እስትንፋሰ እግዚአብሔር እንደሆነ የሚያስገነዝብ የታመነ ምስክር ነው። በዚህም ማስተያየት ቅዱሳን አባቶች የቤተ ክርስቲያንም ሊቃውንት ሁሉ ይስማሙበታል በማለት ይናገራሉ። ስለዚህ በእግዚአብሔር መንፈስ ለመጻፋቸው ቀጥተኛው ምስክር ማነው? ራሱ መጽሐፉ ነው ይላሉ፣ እዚሁ ገጽ ላይ ማለት ነው። ስለዚህ ቀጥተኛ ምስክር የሚሆነው በዚሁ በመጽሐፍ ቅዱስ ውስጥ የሚገኙ ቃላት ናቸው። በዚህ ውስጥ አንድ ነገር እናገኛለን። መጽሐፉ ሰልፍ ቴስቲፋይንግ ነው ወይ ደግሞ ሰልፍ ሰፊሽንት ነው የሚለውን ነገር ማየት እንችላለን ማለት ነው እዚህ ውስጥ። ኦኬ። ስለዚህ እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ሊቃውንት ዘንድም ይሄ የታመነ ጉዳይ ነው ማለት ነው። ሌላ ደግሞ ማንሳት የምንችለው ነገር አለ። እሱም ደግሞ ምንድን ነው? በዚሁ ገጽ 56 ላይ እዚሁ መጽሐፍ ገጽ 56 ላይ እንደዚህ በማለት ያስቀምጣሉ። ቅዱስ ጳውሎስ ስለ ቅዱስ መጽሐፍ ያስተማረው ትምህርት አምላካዊ ሕግ እንደሆነና በመንፈስ በእግዚአብሔር እንደተጻፈ እሱም ካስተማረው ትምህርት ውጪ መልአክ እንኳን ከሰማይ ወርዶ ቢያስተምር እንዳይቀበሉ በማስጠንቀቅ ጽፏል። ኦኬ። ስለዚህ ይሄ የገላትያን መልእክት አስቀምጠው ማለት ነው። ስለዚህ እኛ ብንሆን ወይ ከሰማይ መልአክ ቢሆን ከሰበክንላቸው ወንጌል ውጭ የሚሰብክ የተረገመ ይሁን ብሎ የተናገረውን ነገር በመጥቀስ ይህንን ይናገራሉ። ስለዚህ ይሄ በእግዚአብሔር በመንፈስ እግዚአብሔር እንደተጻፈ፣ ስለዚህ እሱ ካስተማረ ውጪ ደግሞ እንደው መልአክ መጥቶ እንኳ ከሰማይ ወርዶ ቢያስተምር እንዳይቀበሉ ማስጠንቀቅ ጽፏል በማለት የተጻፈው ነገር ውስጥ ያለው እውነት በምንም ነገር የሚሻር አለመሆኑን በዚሁ ርዕስ ስር ያስቀምጡታል። ቀጥለው ደግሞ በዚህም መሰረት ሌሎችም ሐዋርያት በመንፈስ እግዚአብሔር እየተመሩ መንፈስ እግዚአብሔርን አጋዥ በማድረግ እንደጻፉ እንረዳለን ይላል። ስለዚህ ብሉይ ኪዳን ከአዲስ ኪዳን ጋር አንድ ሆኖ በመንፈስ እግዚአብሔር ስለተጻፈ መጽሐፍ ቅዱስ ይባላል እንለዋለን፣ እንዲሁም አድርገን እንቀበለዋለን። ቅዱስ መጽሐፍ ዘላለማዊ ነው፣ ዘመን አይሽረውም፣ ባለስልጣን አይለውጠውም። ቅዱስ መጽሐፍ ከላይ ከእግዚአብሔር የተሰጠ እንደመሆኑ ሰማያዊ ዓላማ አለው በማለት ያስቀምጣሉ። እንግዲህ ስለ መጽሐፍ ቅዱስ እኚህ ሊቅ የሚያምኑት ነገር ይሄንን ሆኖ እናገኘዋለን ማለት ነው። ስለዚህ መጽሐፍ ቅዱስ ከሰማይ መልአክ ወርዶ እንኳን ቢያስተምር፣ የሆነ ነገር የተለየ ነገር ቢያስተምር ማንም ሰው ሊቀበለው እስከማይገባ ድረስ መጽሐፉ ምንድን ነው? ጋቨርን የሚያደርግ ነው። ኦኬ። የሚገዛ ነው። ገላትያን ጠቅሰው የሚናገሩት እሱ ነው። ቀጥሎ ደግሞ ይሄ መጽሐፍ ቅዱስ ዘላለማዊ ነው፣ ዘመን የሚሽረው አይደለም ይላሉ። በቃ እንደዚሁም ደግሞ ባለስልጣን የሚለውጠውም አይደለም። ኦኬ። የመጽሐፉ ስልጣን እዚህ ድረስ ነው የሚለውን ነገር ያስቀምጡልናል ማለት ነው። ስለዚህ በዚህ ትርጓሜ ሁላችንም የምንስማማ ይመስለኛል። ምክንያቱም መጽሐፉ ባለስልጣን መጽሐፍ ነው ስንል ከዚህ ባህሪው የተነሳ ስለሆነ፣ እስትንፋሰ እግዚአብሔር ከመሆኑ የተነሳ ስለሆነ፣ እግዚአብሔር የሚሳሳት እንዳልሆነ ሁሉ እሱ የሚናገረው ነገር ስህተት የሌለው እንደሆነ ሁሉ ስህተት ሊኖረውም የማይችል ሊሳሳትም የማይችል እንደመሆኑ ቃሉም ደግሞ ያንን ባህሪ ይዞ እናገኘዋለን ነው ፖይንቱ። እሺ፣ ሰው ያንን መመልከት እንችላለን። የቤተ ክርስቲያን አባቶችም ከዚህ ጋር ደግሞ የሚስማሙ ናቸው። አባ መልከጼዴቅ እንደተናገሩት የቤተ ክርስቲያን አባቶችም ደግሞ በዚህ ጉዳይ ላይ ኮንቴንት ናቸው። እሺ፣ ተመልሻለሁ ብዬ አስባለሁ። ኔትወርክ ትንሽ ያስቸግራል። ኤኒዌይ ልቀጥል። ስለዚህ እንደው ከቤተ ክርስቲያን አባቶች የተወሰኑትን ደግሞ መመልከት እንችላለን። ለምሳሌ ሄሬኔዎስን መመልከት እንችላለን። አግኔስቴሬሲስ ላይ የጻፈውን ያስቀመጠውን ነገር ማየት እንችላለን። እዚህ ጋር ሶስተኛው ቮሊዩም ላይ ያስቀመጠውን ነገር ብቻ እኒና ከዛ በኋላ እንትን ላድርግ። ሶስተኛው መጽሐፉ ላይ ወይ ደግሞ አግኔስቴሬሲስ ቮሊዩም ስሪ ላይ ይህን እንደዚህ በሚል ሲያስቀምጥ እንመለከተዋለን። ቻፕተር ፋይቭ ላይ አምስተኛው ምዕራፍ ላይ ማለት ነው። ሶ ቁጥር አንድ ላይ ያለውን ነገር ብቻ ላንብብላችሁ። ሲንስ ዴርፎር ዘ ትራዲሽን ፍሮም ዘ አፖስትልስ ዳዝ ደስ ኤግዚስት ኢን ዘ ቸርች ኤንድ ኢዝ ፐርማነንት አማንጋስ ሌት አስ ሪቨር ቱ ዘ ስክሪፕቹራል ፕሩፍ ፈርኒሽድ ባይ ዶስ አፖስትልስ ሁ ዲድ ኦልሶ ራይት ዘ ጎስፕል ኢን ዊች ዘይ ሪከርድድ ዘ ዶክትሪን ሪጋርዲንግ ጋድ ፖይንቲንግ አውት ዳት አወር ሎርድ ጂሰስ ክራይስት ኢዝ ዘ ትሩስ በማለት ሲናገሩ እንመለከታቸዋለን። ስለዚህ ሐዋርያት ያስተማሩት ነገር ያ ትውፊት ያ ሐዋርያት ያስተማሩት ነገር በእኛ ዘንድ አለ። ኦኬ፣ በቤተ ክርስቲያን ውስጥ አለ። ይሄ ምንም የማይሻር ነገር ነው። ስለዚህ እኛ ምን እናደርጋለን? ሌት አስ ሪቨርት ቱ ደ ስክሪፕቸራል ፕሩፍ። ስለዚህ እነሱ ደግሞ ወደ ጻፉት ነገር እንደ ማስረጃ እነሱ ወደ ጻፉት ነገር ደግሞ እንመለከተዋለን ማለት ነው። ኦኬ። ስለዚህ ወንጌላትንም የጻፉት እነሱ ናቸው። ስለዚህ እነሱ ወደ ጻፉት ነገር ተመልሰን ወደዚህ ፕሩፍ እንመልከት በማለት ሲናገር እንመለከተዋለን። ከዛ በኋላ ኢየሱስ ክርስቶስ እውነት ነኝ ያለውን ነገር ሲጠቅስ እንመለከታለን ማለት ነው። ሰው እንግዲህ የቤተ ክርስቲያን አባቶችም ጭምር ከሁለተኛው ክፍለ ዘመን ጀምሮ የሆነ ነገር ከተናገሩ በኋላ ፕሩፍ የሚፈልጉት ከየት ነው? አፒል የሚያደርጉት ወዴት ነው ስንል ወደ መጽሐፍ ቅዱስ ነው።
ኦኬ። ለምንድን ነው ሲባል የእግዚአብሔር ቃል እውነት ስለሆነ፣ ያ ቃል እውነት ስለሆነ ማለት ነው። ኦኬ፣ እውነት ስለሆነ ማለት ነው። ስለዚህ እንግዲህ ይሄንን ሲነግረን እንመለከታለን። አክቹሊ ቀለሜንጦስ ዘእስክንድርያን መመልከት እንችላለን። ዴር ኢዝ ኖ ዲስኮርድ ቢትዊን ዘ ላው ኤንድ ዘ ጎስፐል በት ሃርሞኒ ፎር ዘይ ቦዝ ፕሮሲድ ፍሮም ዘ ሴም አውተር ይላል። ስለዚህ በህግና በወንጌላት መካከል ምንም አይነት ዲስኮርድ የለም። ለምንድን ሲባል አንድ ጸሐፊ ነው የጻፋቸው የጻፋቸው አንድ ጸሐፊ ነው። እሱም ማነው? እግዚአብሔር ስለሆነ ማለት ነው። ስለዚህ እንደነዚህ አይነት ነገሮችን በተደጋጋሚ አባቶች ሲናገሩ እንመለከታቸዋለን ማለት ነው። ስለዚህ ምንድን ነው በዚህ ውስጥ የምንመለከተው ሲባል መጽሐፍ ቅዱስ ራሱ የእግዚአብሔር ቃል የመሆኑን ጉዳይ በሁለት ሺህ ዓመታት ውስጥ የተጠራጠረም የለም። የእግዚአብሔር ቃል ከሆነ ደግሞ እግዚአብሔር የማይሳሳት እንደመሆኑ የተናገረው መልእክት፣ በዛ ውስጥ ያስቀመጠው መልእክት የሚሳሳት ሊሆን አይችልም። ኦኬ፣ ሕጸጽ አልባ ሊሆን ነው የሚችለው። ስለዚህ የማይሳሳትና የመሳሳት ካፓቢሊቲም የሌለው ሊሳሳትም የማይችል ነው። ስለዚህ ኢነራንት ነው ኢንፋሊብልም ነው ስንል እግዚአብሔር የተናገረው ባለስልጣን መጽሐፍ ከመሆን የተነሳ አይሳሳትም ማለት ነው። ስለዚህ እነዚህን ነገሮች ይዞ መቀጠል ያስፈልጋል። ስለዚህ እንደው ኢነራንት ኢንፋሊብል እያልን በተደጋጋሚ ስንናገር ምን ማለታችን ነው ከተባለ ይሄንን ማለታችን ነው። የቤተ ክርስቲያን አባቶች ኢቭን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትም ጭምር የሚስማሙበት ዴፊኒሽን ነው። አሁን ያስቀመጥ ነው ኮመን ግራውንድ ሰርተን ነው የምናልፈው። የቱ ጋር ነው ታዲያ ልዩነት ያለው የሚለውን ከዚህ በኋላ ስለምንመለከተው እና ጥያቄዎቻችንን ስለምንመልስ ማለት ነው። ቴንክ ዩ ሶ ማች። ተባረኩላችሁ። እግዚአብሔር ይባርካችሁ። ከዚህ በኋላ የሚኖረን እንትን ላይ መጀመሪያ እንትን ርዕስ አጠባበቃችንን ትንሽ አይ ቲንክ ማስተካከል ያለብን ይመስለኛል። ሁለተኛ ደግሞ ታይም ማኔጅመንት ቃሌ ከላይ ልክ ስናወራ እንትን ምንድን ነው ደቂቃ ያስጀምራል። ስለዚህ ከአራት እስከ አምስት ደቂቃ ውስጥ ሀሳባችንን ምናልባት የሚሰሙትም ሰዎች በደንብ እኛም ደግሞ በዛ ሰዓት ውስጥ ቤስት የምንለውን ነገር በደንብ እንድናቀርብ እንደዛ ቢሆን የተሻለ ይመስለኛል። ጌታ ይባርካችሁ ሁላችሁንም። እሺ፣ ቀጥሎ ደግሞ የምናነሳው ርዕስ አንድ ጊዜ ያ ቀጥሎ የምናነሳው ርዕስ የምንድን ነው? የመጽሐፍ ቅዱስን መሳሳት አለመቻል ለምን አመንን ወይንም ደግሞ ለምን ተቀበልን፣ መጽሐፍ ቅዱስ ሊሳሳት አይችልም የሚለውን ያመንበትን ምክንያት አይ ቲንክ ሶስት ሰዎችን እዚህ ላይ አሳይ ላድርግ። የመጀመሪያው ጆ፣ ከጆ ቀጥሎ ቃል ያወራል፣ ከቃል ቀጥሎ ዶክተር ናውል ያወራል። እንደነገርኳችሁ ከሶስት እስከ አምስት ደቂቃ የያዝናቸውን ርዕሶች በደንብ እንትን እንድንል አድሬስ እንድናደርግ። ሶ ተባረኩ። ጆ የመጀመሪያ አንተ ነህ ጆ። እሺ፣ ሶሪ መሀል ላይ ትንሽ እንትን ብዬ ነበር። ይሰማል አይደለ? ይሰማል። ይሰማል። እሺ፣ አሁን የምናወራው የቤተክርስቲያን ማን ነው የመጽሐፍ ቅዱስን መሳሳት አለመቻል፣ እውነት ለመናገር ቱሰም ኤክስተንት ከቅድሙ ሀሳብ ጋር ስለ ኢነረንሲ ስናወራ ወይም ደግሞ እሱን ዲፋይን ስናደርግ አውርተናል በሆነ መልኩ ማለት ነው። ምክንያቱም የመጽሐፍ ቅዱስን ኢነረንሲ ያመን ነው የመጽሐፍ ቅዱስን ኢንፋሊቢሊቲ ስላመንን ነው ብለን ነበር እየተናገርን የነበረው። ኦኬ፣ በደንብ አድርጋችሁ አስተውሉ። የመጽሐፍ ቅዱስን ኢነረንሲ ያመን ነው የመጽሐፍ ቅዱስን ኢንፋሊቢሊቲ ስላመንን ነው። የኢነረንሲ አስተምሯችን ከመጽሐፍ ቅዱስ ኢንፋሊቢሊቲ እና ኢንስፓይሬሽን የሚወጣ ነው። ኦኬ፣ ሶ ሐዋርያቱን እግዚአብሔር ኢንስፓይር አድርጓቸው ከዛ በኋላም አጽፏቸዋል። ኢንስፓይር የሆነ ወርድ ኦፍ ጋድ እንዲጽፉ አድርጓቸዋል። ስለዚህ እንደሚጠብቃቸው ከዚ በኋላ ደግሞ እንደ ሾማቸው እንግዲህ እናውቃለን። ኦብቪየስሊ መጽሐፍ ቅዱሳዊ ሀሳብ አለው። እንግዲህ ተነድተው በመንፈስ ቅዱስ እነዚህ መጽሐፍቶች ጻፉ። ስለዚህ መጽሐፍቱ ቴያንስታስ ተብለው ተገለጹ። የእግዚአብሔር እስትንፋስ ናቸው፣ ወይ ደግሞ ብሪዝድ የእግዚአብሔር እንዴት ነው አፍዮ ተመለኮት ናቸው ተባሉ። ስለዚህ ከዛ ተነስተን ከዛ ፖይንት ተነስተን ነው ወደ መጽሐፍ ቅዱስ ኢነረንስ የመጣ ነው ማለት ነው። አሁን እዚህ ጋር ሎጂኩን እንድትረዱት የመጽሐፍ የአንድ ነገር ኢንፋሊቢሊቲ የዛን ነገር ኢነረንሲ ኔሴሲቴት ያደርገዋል። ኦኬ፣ አንድ አካል ኢንፋሊብል ነው ብለን ካልን ግዴታ ኢነረንት ነው ብያልን ነው። ኦኬ፣ ሊሳሳት አይችልም ብለን ካልን ላይክ በአቅም ደረጃ በኤቢሊቲ ደረጃ ሊሳሳት አይችልም ካልን
በቃ ስህተት አልባ ነው እያልን ነው። ኦኬ ቆጥረን ምናምን ምናምን ሳይሆን ስህተቱን ስህተት አልባ ነው እያልን ያለ ነው። ሲጀመርም በኤሰንሱ በባህሪው ሊሳሳት ስለማይችል ከዛ በላይ ኢነረንሲ ይመጣል ማለት ነው። ነገር ግን ኮንቨርሱ ግን አይሰራም። አሁን ለምሳሌ አንድ አካል ስህተት አልባ ነው ማለት ሊሳሳት አይችልም ማለት አይደለም። ኦኬ ኢነረንት ነው ማለት ኢንፋለብል ነው ማለት አይደለም። ስለዚህ ኮንቨርሱ አይሰራም ማለት ነው። እሱን በደንብ አድርጋችሁ ተረዱ። ስለዚህ መጽሐፍ ቅዱስን ኢንፋሊቢሊቲ ያመንበት ምክንያት ከራሱ ከእግዚአብሔር የመጣ ስለሆነ በእግዚአብሔር ጥበቃና በራሱ በእግዚአብሔር ኢንስፓይሬሽን የተጻፈ ስለሆነ ኢንፋሊብል ነው ብለን እንለዋለን ማለት ነው። ቀጣዩ ጥያቄ ግን ምናልባት አሁን በዚህ አጠቃላይ ዲስከሽን ውስጥ እየተነሳ ያለው ምንድን ነው፣ ዲቤቱ ላይም ካየን እንዲሁም ደግሞ ከዛ ቀጥሎ በመጣው ዲስከሽን ላይም ካየን አክሊል የመጽሐፍ ቅዱስን ኢነረንሲ ቤዝ አድርጎ ወደ ቴክስቹዋል ክሪቲሲዝም ምናምን ገብቶ እነዛን ሀሳቦች ያመጣው ሶላ ስክሪፕቹራን ለመቃወም ነው። ኦኬ ዋናው አላማው እሱን ሶላ ስክሪፕቹራን ለመቃወም ሶላ ስክሪፕቹራን ዲፋይን ማድረግ አለብን ማለት ነው። በዋነኝነት አሁን የመጽሐፍ ቅዱስን ኢንፋሊቢሊቲ ማነው ኢነረንሲ ዲፋይን አድርገናል። ከዛ በኋላ ለምን እንዳመን ነውም ዲፋይን አድርገናል። መጽሐፍ ቅዱስ ብቻ ደግሞ የሚለውን ነገር ማስቀመጥ አለብን። ምን አገናኛቸው የሚለውን ነገር ራሱ ለማወቅ መጽሐፍ ቅዱስ ብቻ የሚለውን ነገር በቀላሉ ለማስቀመጥ እንግዲህ እሱ ላይ በተደጋጋሚ ገብተን አውርተንበታል። እኔ ፐርሰናሊ የምጠቀምበት አገላለጽ አለኝ። ምንድን ነው? በድህረ ሐዋርያዊት ቤተክርስቲያን በቤተክርስቲያን ውስጥ ሊሳሳት የማይችለው በብቸኝነት ሊሳሳት የማይችለው ኦንቶሎጂካሊ በባህሪው ሊሳሳት የማይችለው በብቸኝነት ማለት ነው ነገር መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ብቻ ነው። ስለዚህም መጽሐፍ ቅዱስ የመጨረሻ አልቲሜት የሆነ ስልጣን አለው የሚል ነው ማለት ነው። መጽሐፍ ቅዱስ ብቻ የሚለው አስተምህሮ ወይ ደግሞ ሶላ ስክሪፕቹራ። ስለዚህ ፖስት አፖስቶሊክ ታይም ላይ ነው ብዬ ያልኳችሁ፣ እሱን አትርሱ። በድህረ ሐዋርያዊት ቤተክርስቲያን ነው እያልኩ ያለሁት ወይ ደግሞ እያወራን ያለ ነው። ቀጥሎ ደግሞ የመጽሐፍ ቅዱስ ባህሪ ወይ ደግሞ የመጽሐፍ ቅዱስ ኢንትሪንዚክ ኔቸር ብለን እያልን ያለ ነው። ስለዚህ ሶላ ስክሪፕቹራ ስለ መጽሐፍ ቅዱስ ኦንቶሎጂካል ኔቸር ነው እያወራ ያለው። ስለዚህ መጽሐፍ ቅዱስ በኢሰንሱ በሰብስታንሱ ከእግዚአብሔር የተቀዳ ስለሆነ ኢንስፓየርድ ስለሆነ ኦንቶሎጂካሊ ሊሳሳት አይችልም ማለት ነው። ኦኬ ነገር ግን እኛ ደግሞ ምን እንላለን? በብቸኝነት ሊሳሳት የማይችል ነው ብለን እንላለን። በመቼ በፖስት አፖስቶሊክ ታይም ላይ ማለት ነው። ሌላ ምንም ሊሳሳት የማይችል ነገር ስለማናውቅ ስለሌለ ማለት ነው፣ ስላልተነገረን። ስለዚህ መጽሐፍ ቅዱስ ብቻ የሚለው አስተምሮ እነዚህን ነገሮች የሚያካትት እና በዚህ ዲፋይን የሚደረግ ነው ማለት ነው። ሶ አሁን እዚህ ጋር ሌላው ማስቀምጠው ነገር የመጽሐፍ ቅዱስ ብቻ ዴፊኒሽን እንደዚህ ከሆነ ከዛ ደግሞ ኢነረንሲን ምንድን ነው የሚለውን ነገር ደግሞ ካስቀመጥን ከመጽሐፍ ቅዱስ ኢንፋሊቢሊቲ ዲዲስ ያደረግነው ነገር ነው የሚወጣ ነገር ነው ብለን ካልን ከዛ ደግሞ ኢነረንሲን ደግሞ በዋነኝነት እና በቀዳሚነት ኦሪጂናል ማኑስክሪፕቱ ላይ እና ደግሞ አውቶግራፉ ላይ ያስቀመጥን ከሆነ በዋነኝነት ነው ያልኩት፣ በብቸኝነት አይደለም፣ በዋነኝነት ኦኬ። ዲደክቲቭሊ ኦር ደግሞ እንዴት ነው በተዘዋዋሪ ወደ ትራንስሌሽኖቹ እና ወደ ቀጣዮቹ እንትኖች ልናመጣው እንችላለን። እሱ ላይ እናወራለን፣ ቀጥሎ ያለው ርዕሳችን እሱ ስለሆነ። ነገር ግን በዋነኝነትና በቀዳሚነት አውቶግራፎቹ ናቸው ኢንፋለብል የሆኑት፣ አውቶግራፎቹ ናቸው ኢነረንት የሆኑት ማለት ነው። ከዛ ዲዲስ የምናደርጋቸው ነጥቦች ይኖራሉ ቀጥለን። ስለዚህ የመጽሐፍ ቅዱስ ብቻን ዴፊኒሽን አስቀምጠናል፣ ከዛ የኢነረንሲን ዴፊኒሽን አስቀምጠናል። ሌላው ደግሞ ማስቀመጥ የምንፈልገው እዚህ ጉዳይ ላይ ከተነሳ አይቀር የመጽሐፍ ቅዱስን አሁን እንግዲህ ወደ ፖስት አፖስቶሊክ ታይም ላይ ልመጣ ነው። መጽሐፍ ቅዱስ የተሰጠው ለቤተ ክርስቲያን ነው ብለን እናምናለን። ኦኬ መጽሐፍ ቅዱስ የተሰጠው ለአንድ ለዓለማዊ ሰው አይደለም። ኦኬ መጽሐፍ ቅዱስ የተሰጠው ለቤተ ክርስቲያን ነው፣ የቤተ ክርስቲያን ሀብት ነው እውነት ለመናገር። ስለዚህ መንፈስ ቅዱስም መጽሐፍ ቅዱስን አጽፎ በሐዋርያቱ በኩል ከማጻፍ ደግሞ በዘለለ እንግዲህ ቃሉን ከሰጠ እግዚአብሔር ያለምንም ፐርፐዝ አይሰጥም መቼም አይደል? የእግዚአብሔር ቃል ከሱ ከወጣ የሆነ ፐርፐዝ አለው። ልክ እንደ ዝናብ ነው እንደውም መጽሐፍ ቅዱስ የሚገልጠው ዝናብ ከሰማይ ዘንቦ ምድርን ሳያረሰርስ እንደማይመለስ ነው የሚለው አይደል? እንደማይመለስ የእግዚአብሔር ቃልም ከእግዚአብሔር ወጥቶ የወጣበትን ያንን ዓላማ ሳይፈጽም አይመለስም። የእግዚአብሔር ደግሞ መንፈስ ቅዱስ ደግሞ ሐዋርያቱን ሲያጽፋቸውና ሲያስደርሳቸው ይህን ነቢያቱን ነድቶ ቅዱሳት መጽሐፍትን ሲያጽፍ ይሄ እንዴት ነው እዛው ፈርስት ሴንቸሪ ላይ የነበረና እዛው ጋር ያለቀ አልቲሜት የሆነ ይሄ ትልቅ የሆነ ሲግኒፊካንስ የሌለው አይነት ዓላማ ይዞ አልነበረም። ያለ ሰዎች ፍቃድ በራሱ በመንፈስ ቅዱስ የተጻፈ እንደሆነ እናውቃለን። መንፈስ ቅዱስ ደግሞ ከሐዋርያቱ በኋላም ደግሞ የመጣውን ክርስቲያን ማህበረሰብ አስቦ ያጻፈው እንደሆነም ደግሞ እናምናለን። ኦኬ ስለዚህ በፖስት አፖስቶሊክ ታይም ላይም ቅዱሳት መጽሐፍቱን ከማጻፍ በዘለለ በቤተ ክርስቲያን ውስጥ ፕሪዘርቭ አድርጎት አስጠብቆት እንደዘለቅም ደግሞ እንቀበላለን ማለት ነው። ስለዚህ መጽሐፍ ቅዱስ በቤተ ክርስቲያን ውስጥ በሐዋርያቱና በነቢያቱ ተጽፎ በራሱ በመንፈስ ቅዱስ አማካኝነት ከዛም ደግሞ በቤተ ክርስቲያን ውስጥ በመንፈስ ቅዱስ ደግሞ አማካኝነት
ተጠብቆ ፕሪዘርቭ ተደርጎ እስከዛ ድረስ ዘልቋል ማለት ነው። እንግዲህ ሁላችንም እናውቃለን ሐዋርያቱ ካለፉ በኋላ የመጀመሪያዎቹን 100 ምናምን ዓመታት በጣም ከፍተኛ የሆነ ፐርሴኪሽን ነበር ክርስቲያኑ ማህበረሰብ ላይ። 100 ምናምን ዓመታት አይደለም፣ ከዛም በዘለለ ለመጀመሪያዎቹ 200 ምናምን ዓመታት ማለት ነው ከፍተኛ የሆነ መሰደድ ነበረ። በጣም ከፍተኛ የሆነ መከራን ነበር ክርስቲያኖች የተቀበሉት። በዚህ ሁሉ ውስጥ ግን መንፈስ ቅዱስ ቅዱሳት መጽሐፍትን በራሱ ፕሮቪደንስ በራሱ አቅም ጠብቆ በክርስቲያኑ ማህበረሰብ ዘንድ አቆይቶታል ማለት ነው። ከዛ በኋላም በጣም ብዙ በመጽሐፍ ቅዱስ ላይ የመጡ ነገሮች ነበሩ። ስለዚህ መያዝ ያለብን ነገር የመጽሐፍ ቅዱስን ኢንፋሊቢሊቲ ምን እንዳለን በደንብ አድርጋችሁ ያዙ። መጽሐፍ ቅዱስ ኢነረንሲ ምን አድርገን ዲፌንድ እንዳደረገን ያዙ። ከዛ ደግሞ መጽሐፍ ቅዱስ ደግሞ ይሄ በሐዋርያቱ የተጻፈውና የተደረሰው መጽሐፍ ማለት ነው ኢንስፓየርድ የሆነው ኢነረንት የሆነው መጽሐፍ በፖስት አፖስቶሊክ ታይም ላይ በመንፈስ ቅዱስ አማካኝነት በቤተ ክርስቲያን ውስጥ ተጠብቆ እስከዛ ድረስ ዘልቋል። እሱንም እንቀበላለን። ለዚህም ማስረጃ መጥቀስ እንችላለን። ሶ እዚህ ላይ ብዙ እንዳላወራ ማስረጃ መጥቀስ ሲያስፈልግ ምናልባት ወደኋላ ልመጣ እችላለሁ፣ ግን ብዙ እንዳላወራ ለሌላ ሰው ልስጥ። እሺ፣ ቴንክ ዩ ኦግስቲን፣ ተባረክ። እሺ፣ ቃሌ ቅድም ያልኩት የኔ ይለፍ እና ሌላ ሳያወራ ሰዓታችን እንድንጠቀም ማለት ነው። ኦኬ፣ እሺ። ዶክተር ናውልን፣ ዶክተር ወደ አንተ ልምጣ። ምናልባት እንትኑን ለማስታወስ ያክል ላይክ ለምንድን ነው የተቀበልነው ኢንፋሊቢሊቲ ኦፍ ስክሪፕቸርን ለምንድን ነው የተቀበልነው የሚለውን ነገር ነው እያነሳን ያለ ነው። ተባረኩ። ያው አብዛኛውን ነገር ቅድም ተናግሬያለሁ። እኔም ረዥም ማለት አልፈልግም፣ ምክንያቱም ኢንፋሊብል ለምንድን ነው የተቀበልነው የሚለው ኦፍኮርስ መጽሐፍ ቅዱስ ውስጥ የምናየው ላይክ ለምሳሌ ቅድም የተነሳው ጢሞቴዎስ ላይ የተነሳ እግዚአብሔር ራሱ ኢንስፓየርድ ከሆኑ ኢነርጃይዝድ ከሆኑ እግዚአብሔር አትሪቢዩት ፎልስፋይብል መሆን ስለማይችል ነው። ሁለተኛ አፖስትሎች ላይ ለምሳሌ ጴጥሮስ ለጳውሎስ ሲመሰክር እሱ የጻፈላቸውን ሁሉ ተቀበሉ ብሎ ነው የሚነግራቸው እና አውቶሪቴቲቭም ስለሆነ ነው። እና ኢቨን ከባይብል ይትሰል እንዴት ነው ባይብልን ከባይብል ራሱ ፕሩቭ የምታደርገው የምትል ከሆነ ቤዚክ የሆኑ ብዙ ነገር ብዙ ጊዜ አውርቻለሁ። ቤዚክ ፕሪንሲፕል የሆኑ ነገሮች ራሳቸውን ፕሩቭ ለማድረግ የሌላ ትሩስ አይፈልጉም። ለምሳሌ ትናንት ያነሳሁት ነገር አለ፣ ሎጂክን ሎጂካል መሆኑን ለማስቀመጥ ፕሩቭ የምታደርግበት ወይ በራሱ ሎጂክ ነው። አየ ሌላ ፕሩቭ የሚያደርጋቸው እንትን አይፈልጉም። ቤዚክ ፕሪንሲፕል ስለሆኑ ማለት ነው። አንድ ፕሪንሲፕል ስለሆኑ እኛ ምና ሁላችን የምንስማማበት ደግሞ እግዚአብሔር ራሱ ኢነርጃይዝ ያደረገው ነገር ወይ ደግሞ ኢንስፓየር ያደረገው ነገር ፎልስፋይብል ሊሆን ስለማይችል ነው የምንቀበለው ማለት ነው። ባጭሩ ነው። ኦኬ እሺ።